በባል በሚስት መካከል የሚፈጸም ሩካቤ ርኩሰት የለው። በትዳር ነው ያለው አንተ? በሰርግ ነው ያለው ወይስ በጋብቻ ነው ያለው? እሱ ነገር በጣም የሚታሰብበት ጉዳይ ነው። ዘው ተብሎ አይገባበት። ከዛ አየውና ከሶስት ወር በኋላ ቁርስ ያለ መሰለክ። አንዳንድ ጊዜ ሰው ትዳር ላይ ሲገባ ትዳር ብሎ ሲያስብ ሁልጊዜ መሳቅ፣ ሁልጊዜ ሀንዬ ማርዬ፣ ሁልጊዜ አባቤቴ አባዬ ምናምን መባባል ብቻ ይመስላቸዋል። እና አንደኛው ድንግል ቢሆን አንደኛው ድንግል ባይሆንስ? በአንደኛው ድንግልና እኔም ድንግል እሆናለሁ ብለው የሚያጠጋጉ ስላሉ ማለት ነው። ዲያቆኑም እንደዚህ አይነት ነገር ቢገጥመው ሁለተኛ ላግባ ቢል ክህነቱ ይሻራል። ሁለተኛ የሚጋቡት ወንዶች ካህናት ቢሆኑ ከሹመታቸው ይሻሩ፣ ከዚያም በኋላ ቢደግሙ የረከሱ ናቸው። እኔ ጥያቄውን በጥያቄ እስኪ ልመልሰው። መጀመሪያ በተፈጥሮ ማጣታቸውን በምን አወቁት? ስለዚህ አስገዳጁ እሱ ሳይሆን እሷ ነች አስገደደችው። ያላሰበው እንዲያስብ አድርገዋለች። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም፣ እግዚአብሔር ከሁላችንም ጋር ይሁን። ይህ ተወዳጁ ሳምንታዊ ልማድና ክርስትና መርሃ ግብራችን ነው። በልማድና ክርስትና መርሃ ግብራችን ዛሬ ደግሞ ጋብቻና ልማዶቻችን ብለን መጥተናል። በጋብቻ ውስጥ ያሉ ጥያቄዎቻችንን እንደዚሁም ስርዓት ልማዶቹን የምንዳስስበት ነው። እውነት በጎ ልማዶች ሆነው ያሉትን በጎነታቸውን የምናስቀጥልበት እንደዚሁም ደግሞ መጥፎ ልማዶች የሆኑትን ደግሞ እነሱን ትተን ከክርስትናችን ጋር የሚሄደውን በጎ ነገር ይዘን እንድንጓዝ የሚያደርገን ድንቅ መርሃ ግብር ነው። እንደተለመደው ያው ከሁለት መምህራን ጋር ነው ውይይታችን የምናደርገው። በእኔ በስተቀኝ በኩል ያሉት እንግዳዬ ክቡር ሊቀ ሕሩያን ቀሲስ ጥላሁን ታደሰ በአዲስ አበባ ሀገረ ስብከት የደብረ ምጥማቅ ሳህሌተ ምሕረት ቅድስት ማርያም ወቅድስት ክርስቶስ ሰምራ ካቴድራል የስብከተ ወንጌል ኃላፊ እና የመተንብል ሚዲያ ባለቤትና ዋና ስራ አስኪያጅ ናቸው። እንግዲህ እንደተለመደው ደግሞ ክቡር መምህራችን እጅግ የምንወዳቸው መጋቤ ሃይማኖት መምህር ምትኩ አበራ የቀንዲል ሚዲያ መምህራችን እንደዚሁም በማኅበረ ቅዱሳን የኦዲዮ ቪዥዋል አርቶት ክፍል መምህርና በመርካቶ ደብረ ኃይል ቅዱስ ራጉኤል የስብከተ ወንጌል መምህር ናቸው። እባካችሁ ለተመልካቾች ሰላምታ እንድትሰጡ ግብዣ እናቀርባለሁ። እሺ፣ ይህን መርሃ ግብር የምትከታተሉ በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች በሙሉ እንደምን አላችሁ? ሰላም፣ እግዚአብሔር ከሁላችሁም ጋር ይሆን። እንግዲህ በቀንዲል ሚዲያ የልማድና ክርስትና መርሃ ግብር ተከታታዮቻችን ስለምትከታተሉን እጅግ በጣም እናመሰግናለን። ለማንኛውም በቅድሚያ ሰላምታችንን እናቀርባለን። እንደምናችሁ ደህና ናችሁ ወይ ብለናል። ስለዚህ እንግዲህ ዛሬ ብዙ በጋብቻ ላይ አንዳንድ ሀሳቦች ይነሳሉ። በተለይ በሰርግ ላይ ያሉ ስርዓቶች፣ እንደዚሁም ለመልስ በግ አርዶ ደም ተሻግሮ የሚሄድ ለጥሎሽ የሚደረጉ ነገሮች ብዙ ሀሳቦች አሉና እነሱን ነው ዛሬ የምንዳስሳቸው። አብሮነታችሁ ከኛ ጋር ከሆነ ቤተክርስቲያን ለልጆቿ የምታስተምረውን ሀሳቦች ትሰማላችሁ፣ ትማራላችሁ። እስከ መርሃ ግብሩ ፍጻሜ አብራችሁ በመሆን እንድትቆዩ ግብዣዬን አቀርባለሁ። መርሃ ግብሩን ስትጀምሩ ላይክ አድርጋችሁ እንደዚሁም ደግሞ ለሌሎች ወንድም እህቶቻችን ሼር በማድረግ እንድታደርሱ አሳስባለሁ። ወደ መጀመሪያ ጥያቄ አልፋለሁ። ቀሲስ፣ የመጀመሪያ ጥያቄ ማድረገው ጋብቻ፣ ሰርግ፣ ትዳር ምን ማለት ነው? እነዚህ ሶስቱ ቃላት በሶስቱ ውስጥስ አንድነትና ልዩነት አላቸው ወይ? በቤተክርስቲያናችን አስተምሮ ጋብቻና ትዳር የምንላቸው አንድ ነገሮች ናቸው፣ ተመሳሳይ የሆኑ ነገሮች ናቸው። አንድ ወንድና አንዲት ሴት በሃይማኖት ኪዳን ገብተው በአንድነት ለአንድነት የሚኖሩበት ማለት ነው። አንድ የመሆንን ህይወት የበለጠ እያጸኑ የሚሄዱበት። በኦርቶዶክሳዊ ተዋህዶ ቤተክርስቲያን ጋብቻ ባል ሚስት እኩል የሚሆኑበት ሳይሆን አንድ የሚሆኑበት ሚስጥር ነው። እንግዲህ በሌላው ዓለም ወንድና ሴት እኩል ናቸው፣ ባልና ሚስት እኩል ናቸው የሚባለው ነው የምንሰማው። በቤተክርስቲያን ግን የሚፈጸም ጋብቻ ሁለቱን አንድ ያደርጋቸዋል። ይሄ አንድነታቸው ደግሞ የበለጠ እያደገ የሚሄድ አንድነት ነው። እግዚአብሔር አንድ ያደረገውን ሰው አይለየው የሚለው የወንጌል ቃል ቅዱስ ጳውሎስን ባስተማሩ ይህ ሚስጥር ታላቅ ነው ወንድና ሴት አንድ ይሆናሉ የሚለው ባልና ሚስት አንድ የመሆንን ጸጋ የሚያገኙበት። ስለዚህ ጋብቻ ስንል ይሄ ህብረት፣ አንድነት የሚጸናበት ህይወት፣ አብሮነት፣ የዕለት ተዕለት ተግባር ማለታችን ነው። ህይወታቸው አጠቃላይ ነው። ትዳርም ከዚህ ጋር ተመሳሳይ ነው። በሁለት ስንፈታ ግን ትዳር የሚለውን አንደኛ ማስተዳደር ነው። አንዱ አንዱን የሚያስተዳድርበት የጋራ ህይወታቸውን የሚመሩበት ስጋይም መንፈሳዊ ህይወታቸውን የሚያስተዳድሩበት ማለት ነው። ተጨማሪ ደግሞ ትዳር የምንለው ሩካቤውን ነው። መዳራት ወደሚለው ሊወስድ ይችላል። መዳራት የሚለው ወደ ኃጢአት ሴሰኝነትን አጉልቶ የሚያሳይ ቢሆንም ባል ሚስት በጋራ የሚፈጽሙት የጋራ አንድነታቸው ሩካቤያቸውን የሚያመላክት ነው። ስለዚህ መኝታውም ንጹህ ነው የሚለው መኝታው ንጹህ ነው የሚለውን ማለት ነው። በባል በሚስት መካከል የሚፈጸም ሩካቤ ርኩሰት የለውም። ርኩሰት የሚኖረው ከጋብቻ ውጭ በሆነ ከእግዚአብሔር ትእዛዝ ውጭ ስለሆነ ማለት ነው።
ስለዚህ ፈቃዳቸውን መፈጸም ንጹህ ሆናልጋ ህብረታቸው አንድነታቸውን የሚያጸኑበት ስጋዊ ፈቃዳቸውን የሚፈጽሙበት መዳራት ምን ነው ይሄንን ንጹህና ያለውን ማለታችን ነው ስለዚህ ትዳር ስንል ይሄንን ማስተዳደር የሚለውንና ፈቃዳቸውን በመፈጸም ያላቸውን ህብረት የሚያመለክት ነው ሰርግ ምን ነው ያንድ ቀን ጉዳይ ነው ሰርግ ማለት ስርዓቱ ማለታችን ነው በእለቱ ያለው ግብዣ ደስታ ተግባር የሚታዩ ነገሮች ማለት ስለዚህ ሰርግ የእለት ነው ጋብቻ ትዳር የምንለው ግን እስከ ህይወታቸው ፍጻሜ ድረስ አብሮ ያላቸው ህብረታቸውን የሚያመለክት ነው ማለት ነው ስለዚህ አንድነት ያላቸው ጋብቻና ትዳር ነው ምንላችሁ እዚህ ጋር ሰርግ ግን ላይኖርም ይችላል ግዴታም ላይሆን ይችላል ማለት ነው አንዳንድ ጊዜ ሰርግ ሴሪሞኒ አለ ይሄ ድግሱ ሌሎቹ ነገሮች አብሮ የሚታዩ እንዳቅም ስለሆነ ማለት ነው አብሮ የቤተክርስቲያን ስርዓትም የሚከናወንበት አለ ግሪክ ክርስቲያን ጋብቻን የምትፈጽመው ቅዳሴውን ስትጨርስ ነው ልክ ቅዳሴው ስርዓቱ ሲጠናቀቅ የጋብቻውም ስርዓት ተጠናቋል ከዛ በኋላ ያለ የሰው ጉዳይ ነው ዲያቆኑ በሰላም ግቡ ብሎ ቅዳሴውን አሰናብት በቅዳሴ የምታከብራቸው አጠቃላይ መንፈሳዊ ተግባራቷን ጨርሳለች ከዛ በኋላ ያለ ያዳራሽ ጉዳይ የመናፈሻ ጉዳይ ምናም ይባሉ እንግዲህ ሰርግ ምን ነው እነዚህንም ነገሮች ለሚያከትት ማለት ነውና ያ የሰዎች ግላዊ ጉዳይ ነው አትነቅፎም ቤተክርስቲያን የምትነቅፍባቸው ጉዳዮች ይኖራሉ መትነቅፍባቸው ቅድስናቸውን የሚያሳጣ ጸጋቸውን የሚያስገፍፍ ከኃጢአት ወደ ኃጢአት የሚወስድ ከስርዓት የሚያወጣ ነገራቸውን ተከለክላለች ከዛ ውጭ ግን ዳቅማቸው ተሰባስሙ መብላታቸው መጠጣታቸው መዘመራቸው ማመስገናቸው የሚከለከል አይደለም ስለዚህ ሰርግ ምንላቸው እነዚህ ነገሮች ነው ማለት ነው እኔ በጣም የሚገርመው አሁን ሰው የሚቸገረውና የሚጨነቀው ለየትኛው ነው ውስጥ ያሁን ከሲሲ እየተናገሩ ውስጥ የሚመላለሰው እሱ ነበር እኔ ቶፕ 10 ብለን አሁን ሰርች ብናደርግ ራሱ ምርጥ አስሮች ጋብቻን ነው የሚያሳዩን ሰርግ ነው የሚያሳዩን የሰርጉን ሴሪሞኒ ነው የሚያሳዩን አሁን በትክክል በጣም ምርጥ ተጋቢዎች በህይወታቸው ማለት ነው ምርጥ በተዳር ያሳለፉትን ነው ወይስ የሰርጉለት የተለበሰው ቬሎ ወይ ደግሞ የነዱት መኪና የተሰበሰበው ህዝብ እና ግርግሩ ላይ ነው እኔ እነዚህ ሶስቱ ቃላቶች እዚህ ጥሩ አስቀምጦታልና በጣም ማየት አለብን ጋብቻ እንዳለው ነው ሁለቱ አንድ የሚሆኑበት ስርዓት ነው ቤተክርስቲያናችን በስርዓተ ተክሊል በቁርባን የምትፈጸመው ማለት ነው እና እሱም በእለቱ በዛን ቀን የሚፈጸመው ሁለቱ አንድ የሚሆኑበት የሚጋቡበት እሱ ወደሷ እሷ ወደሱ እንዲሄዱ ፈቃድ የተሰጠበት እለት ከሱ ጋብቻ ከሱ ጋብቻ ብለውም የሚያመጡ ጥሩ ነው ከሷ ጋብቻ ከሱ ጋብቻ አንድ ሰው እኔ በጋብቻ ህይወት በተለይ እነዚህ ሁለት ነገሮችን ማንሳት አለብን የመጀመሪያው ወንድና ሴት የሚለው ከመጀመሪያ ጀምሮ አሁን ዓለም የተበላሸ ስለሆነ ማለት ነው ያዳምና ይዋን አይደለም ጋብቻ ላይ አንዲት ሴት አንድ ወንድ ሁለተኛ ደግሞ አንድ ጊዜ ብቻ የሚፈጸም ማለት ነው በቃ የእድሜ ልክ በኋላ ላይ እናመጣዋለን ማለት አሁን አንዳንድ ሰዎች ጋብቻን አዋሳ ላይ ፈጽሙታል አዋሳ ያስቀምጡና ደግሞ አዲስ አበባ መጥተው ደግሞ ጋብቻ ይፈጽማሉ ውጭ ሀገር ሄደው ደግሞ ያገባሉ ከዛ ደግሞ ሌላ ሀገር እንደዚህ የሚፈጸማል አንድ ጊዜ ብቻ የሚፈጸም ሆኖ በኋላ ላይ በእናላት በዝርዝር እናመጣዋለንና በሶስት ወገን ይፈጸማል ጋብቻ አንዱ እኛ አሁን እናነሳው ክፍል እሱ ስለሆነ በቤተክርስቲያን የሚፈጸም ጋብቻ አለ ሁለተኛ በማዘጋጃ ቤት ወይ በመንግስት መዝገብ ሂሳ ሹም ፊት ቀርቦ የሚፈጽሙት ጋብቻ አለ በኋላ ጥያቄው ላይ ልታነሳው ትችላለህ አንዳንዴ ሁለቱንም የሚያደርጉበት ሁኔታም ስላለ ማለት ነው ሁለት ሶስተኛው ደግሞ በመንደር ውስጥ በባህላዊ መልኩ በሽማግሌዎች ይሄ እንግዲህ ቀደም ሲል ክርስትናውም ከመስፋፋቱ በፊት ቤተክርስቲያን በሁሉም ቦታም ላይ ሳይዳረስ ሽማግሌዎች የሚፈጽሙት ደግሞ የጋብቻ ሁኔታ አለ አላማውም የተቀመጠ ነው በመጽሐፍ ቅዱስ ያው ዘር መተካት ከዝሙት መጠበቅና መረዳዳት የምንለው እሱ ላይ ነው ጋብቻ ስንል ማለት ነው ሁለተኛው ቃላዊ ፍቾቹ ላይ አስመረን መሄድ ስላለብን ነው ሁለተኛው ሰርግ ነው ሰርግ እንደተባለው የለት ነው ሁለት ነገሮች ናቸው አንደኛው ይሄ ድግሱ የሚበላው የሚጠጣው እና ዲኮሬሽኑ ይሄ ማጌጡ ድንኳኑ የሚዜው ልብስ የሙሽራው ልብስ አጠቃላይ ሰርግ ነው ግርግሩ ማለት ነው ይሄ አሰርገው የሚለውን ቃል ሰርግ አጌጠ አይደል አሰርገው በከዋክብት ሰማይን በከዋክብት አጌጠ ከማጌጥ ጋር ከመጋጌጥ ጋር ይመጣል ሰርግ ማለት ነው በነገራችን ላይ ሰርግ ያለ ጋብቻ ይፈጸማል ብቻውን መቆም አይችልም እውነት ነው ጋብቻ ግን ያለ ሰርግ ብቻውን ይቆማል አይ የቱን ነው ትኩረት ማድረግ ያለብን ጋብቻ ራሱን ችሎ መቆም ይችላል ጋብቻን ያለ ሰርግ ታደርጓለህ ሰርግን ግን ያለ ጋብቻ ልታደርጉ አትችልም ሰው ግን ትኩረት የሚያደርገው ሰርጉ ላይ ነው አሁን ጋብቻ ሲያስብ ሰርግን የት ነው ማረገው በነገራችን ላይ ልናጣጥለው አይ አይገባም አቅም ካለና ሁኔታዎች ከፈቀዱ ችግር የለውም መጽሐፍ ቅዱስ ላይም እኮ ጌታ በሰርግ ቤት ውስጥ ተገኝቷል የሰርግ ቤት ችግር ፈቷል የጋብቻውን አይደለም
ጋብቻው ገና ነው በኋላ የሰርግ ቤቱን የዛን የግርግሩን ችግር ሲፈታ ይተናል። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ በሶስተኛውም ቀን በቃና ዘገሊላ ሰርግ ነበር ነው የሚለው። ጋብቻ አይደለም ሰርግ ነበር። ተጋብተዋል ግን ሰርግ ያከናወኑ ነው። ሰርግ ነበር ቀደም ቀሲስ እንዳለው ስርዓተ ቤተክርስቲያን ይፈጸማል ጋብቻው። የሰርጉ ሁኔታ ደግሞ ይቀጥላል። በሁለተኛው ቀን በሶስተኛው ቀን ሊሆን ይችላል። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀመዛሙርቱም በሰርጉ ወደ ሰርጉ ታደሙ። አየህ ህዝብ የሚታደምበት ማለት ነው። የወይን ጠጅ ባለቀ ጊዜ ደግሞ መብል መጠጥ አለ ማለት ነው። የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። እንግዲህ ሰርግን ይነግረናል ይሄ ንባብ፣ ጥሪን ይነግረናል። ክርስቶስም ተጠርቷል፣ ደቀመዛሙርቱም ተጠርተዋል፣ እናቱም ተጠርታለች፣ እድምተኞች እንዳሉ ይነግረናል። መብል መጠጥ እንዳለ ደግሞ ይነግረናል። የወይን ጠጅ አለቀባቸው ይላል። ማለቅ የለባቸውም ሲል ደግሞ ክርስቶስ ታገኘዋለ እዛ ላይ ማለት ነው። ማለቅ አልቆ ነበር፣ እንደገና ደግሞ ሲሰጣቸው ታያለ። ደስታ አለ፣ መብል መጠጥ አለ። እግዚአብሔር ደግሞ የወደደው እንደሆነ የምታውቀው ተገኝቷል እዛ ሰርጉ ላይ ማለት ነው። ደስታን ከሚደሰቱት ጋር ደስ ይበላቸው አደለ ያለ፣ ከሚያዝኑ ጋር ደግሞ ዘኑ፣ አልቅሱ። ስለዚህ ይሄ ነው የዕለት ነው። አንዳንድ ቦታ ሁለት ቀን ሶስት ቀን ሊያደርጉት ይችላሉ። እና ይህ ልብሱ መብላት መጠጣቱ ማጌጡ የሚያጠቃልል ነው። ሶስተኛውና የመጨረሻው ትልቁ ነገር ትዳር ነው። ትዳር ቀደም ቀሲስ እንዳለው ኑሮ ቃሉ ከግዕዝ ግስ የተመዘዘ መሆኑ ሊቃውንቱ ይናገራሉ። ሀደረ ማለት አይደል አደረ፣ መዋል፣ ማደር፣ መኖር። ተጋቢዎቹ ተጋብተው የሚኖሩበት ህይወት ትዳር ይባላል ማለት ነው። በትዳር ነው ያለው አንተ? በሰርግ ነው ያለው ወይስ በጋብቻ ነው ያለው? በትዳር ነው ያለው። አይ ኦልሬዲ ሰርጉ አልፏል፣ ጋብቻችሁም ተፈጽሟል። አዎ ጋብቻ የዛን ቀን ከሷ ጋብቻ ብዬ። አዎ በትዳር ለመኖር ግን ምን ያስፈልጋል? ጋብቻ ያስፈልጋል። ከጋብቻ በፊት በትዳር መኖር አይቻልም። ጋብቻ የሌለው ትዳር የለም፣ ደባል ካልሆንክ በስተቀር ማለት ነው። በነገራችን ላይ የሀገሪቷም ህግ የዓለም አቀፍ ህግም ይደነግራል፣ ሰዎች ሳይጋቡ ዝም ብለው መኖር የለባቸውም። ዝም ብለው ከኖሩና አንዱ ተጠቃው ብሎ የሚያመለክት ከሆነ ከዚህን ያህል ቀን በኋላ እንደ ትዳር ይቆጠራል ይላል፣ ሲያስገድዳቸው ማለት ነው። ስለዚህ ትዳርን ሳትፈጽም ጋብቻ ውስጥ ብዙ ሰዎች አሉ። አሁን በጋብቻ የሚኖሩት ትዳር ግን አልፈጸሙም። የፈቀደላቸው አካል የለም ማለት ነው። በራሳቸው ውዴታ ነው። ቤተክርስቲያን ሳትፈቅድ፣ እግዚአብሔር ሳይፈቅድ ጥምረታቸውን አንድ ሳያደርጉት ዝም ብለው የሚኖሩ ሰዎች አሉ። እና ዞሮ ዞሮ ግን ትዳር ተጋቢዎቹ ከተጋቡባት ዕለት ጀምሮ የሚኖሩት ኑሮ ትዳር ይባላል። አንድ አባባል አለ፣ በጣም የሚገርመኝ ልጁ ያገባና ጓደኞቹ እየደወሉ በ15 ቀኑ ገና ከተጋባ 15 ቀኑ እንግዲህ በ15 ቀን አሁን ቤት ውስጥ የሚሆነው ነገር ያው የሰርጉ ስሜት ነው ያለው አይደለ? እና ትዳር እንዴት ነው ይሉታል። ልብ አድርጉ እንግዲህ ይሄ ልጅ ገና ሰርግ ላይ ነው፣ አግብቷል፣ ሰርግ ላይ ነው። ግን ምን እንዴት ነው የሚሉት? ትዳር እንዴት ነው መኖር አልጀመረም። እና እሱም በስልክ ምን ይላል፣ እሱ ነገር በጣም ልዩ፣ እስከ ዛሬ ድረስ ብዙዎቻችን ተሸውደናል። እና እንዴት አሪፍ መሰላችሁ ይላል። ይሄ ልጅ እንግዲህ ገና የቤት ክራይ መክፈል አልጀመረም፣ ገና ቀለብ ማስፈጨት ምናምን አልጀመረም። በሶስተኛ ወር እንግዲህ እና እሱ ነገር እስከ ዛሬ ተሸውደናል ይላል። በስልክ ይወጣል ይገባል፣ ገና የሰርግ ጫማውን ሁሉ አላወለቀም። እና በኋላ ላይ መኖር ተጀመረ። ከሁለት ወር በኋላ እነዛ ጓደኞች ስልክ እየደወሉ ትዳር እንዴት ነው አሁን ነው ትዳር እንዴት ነው የሚባለው፣ አትሊስት ሁለት ወር ትዳር እንዴት ነው ሲሉት ምን እንዳለ ታውቃለህ? እሱ ነገር በጣም የሚታሰብበት ጉዳይ ዘው ተብሎ አይገባበት። እንዴት አታገቡም ሲል የነበረ እንደተጋባ ገና በ15ኛው ቀን ያላገቡ ጓደኞች ሁሉ እየጠራ እንዴት አታገቡም ናት ይሄ ከዚህ ህይወት ውጭ እንዴት ትኖራላችሁ? እና ይሄ ሰው እንግዲህ ከስድስት ወር በኋላ ሲጠይቅ ተጠንቀቁ፣ በእናንተ ህይወት ነው መኖር ያለባችሁ። ስለዚህ እኛም ደግሞ ሰዎችን እንዴት ነው ስንል ማወቅ አለብን። ሰርግ አንድ ስሞት አለ ማለት ያው እዚሁ ትዳር ላይ አንድ ወጣት አግብቶ ከዛ የመጀመሪያው ወር በጣም በእንክብካቤ በልዩ እንክብካቤ ስትንከባከበው ትቆያለች ባለቤቱ። ሁለተኛ ወርም ትንከባከባለች። አንድ ቀን ጠዋት ሲነሳ ቁርስ የለ ተኝታለች። እንዴ ቁርስ የለም እንዴ ውዴ ሲል፣ አይ አንዳንዴ እኮ ቁርስ ሳይበላ ይኬዳል ምን ማለት ነው ምናምን ብላ ፊት ተነሳዋለች። ተጀመረ ማለት ነው ጫፍ ጫፉ። ከዛ ልክ ሲወጣ ሲያይ ወንዱ ሚስትየውን ሊያመጣ ሙሽራ ሊወስድ ክላክስ ፔፔፔ እያደረገ ሄዳል አሉ። ከዛ አየውና ከሶስት ወር በኋላ ቁርስ ያለ መሰለክ መስለዋል፣ ቁርስ ያለ መስለዋል። ይሄ ማለት ግን እንትን ነው እኮ እንዳለ ችግር አለበት ማለታችን ሳይሆን ውጣ ውረድ አለው ማስተዳደር የሚለውን አሁን የትዳር ማለት ማስተዳደር ነው። ራስንም የራስ አካል የሆነችውንም ወይም የሆነውን ሴቷ ወንዱን ወንዱ ሴቷን የሚያስተዳድሩበትና የዕለት ተዕለት ደስታ ብቻ ሳይሆን
እንግዲህ ዓለም ላይ ስንኖር ብርሃን ብቻ የለም ጨለማም አለ። መውደቅ አለ መነሳት አለ ማግኘት አለ ማጣት አለ እና ትዳር ላይ ይሄ አለ እና ትዳር ማለት ይሄን ህይወት ነው በቃ ዓለም ላይ ያለውን እነት እየተስማሙ የሚኖርበት ያስማሙ ከራሳቸው ጋር የሚኖርበት ትክክል ብርሃኑንም ጨለማውንም መውደቁንም መነሳቱንም ማግኘቱንም ማጣቱንም በፍቅር ሆኖ ለማ ምንድነው ለጊዜያቸው እድሜያቸው ለማኖር እርስ በርሳቸው የሚኖሩት ህይወት ማለት ነው የየዕለት ተዕለት ህይወት ነው ማለታችን ነው እና ምሳሌ ስናነሳ እንደው ችግር ነው እናም ብቻ ሰውሎ ሰው እንዲዘው ሳይሆን አንዳንድ ጊዜ ሰው ትዳር ላይ ሲገባ ትዳር ብሎ ሲያስብ ሁሉ ጊዜ መሳቅ ሁሉ ጊዜ ሃንዬ ማርዬ ሁሉ ጊዜ አባብቴ አባዬ እናም መባባል ብቻ ይመስላቸዋልና እግር ከእግር ይጋጫል መጋጨትም ሊኖር ይችላል ማለት ነው። ዛሬ ስቃዋል ተጫውተዋል ነገ ማልቀስ ሊኖር ይችላል ማለት ነው። ዛሬ ጤነኛ ነን ነገ እንታመማለና ያንን ሁሉ አስተዳድሮ መኖር ነው። ራስ ጋር ማስተዳደር የራስ አካል ከሆነው የትዳር አጋር ጋር ያስተዳደሩ መኖር ማለት ነው ማለት ነው። ትክክል ነው። እኔ ሶስቱንም ለማብራራት ያሰብነው ከዚህ አንጻር ነው። ትኩረት የሚሰጠው ላይ ያተኩሩ። ለምሳሌ ሰርግ ላይ ብዙ ገንዘብ ኢንቨስት ከማድረግ ትዳር የሚለውን አስበውት ወደ ትዳራቸው ሺፍት ቢያደርጉት ሰርጉን አያድርጉ ማለት ነው። እህቶቻችን እሺ ይላሉ በቀላሉ። እህቶቻችን ብታስደስታቸው የሚወዱት ትዳሩ ላይ ነው። ይሻላቸዋል ትዳሩ ላይ። ገና የሚሟሉ የቤት እቃዎች አሉ፣ መኪና ሊኖር ይችላል። የራሳቸው ህይወታቸውን በተመለከተ የሚተዳደሩበት ቅድም ቀሲስ እንዳለው ማለት ነው ያስፈልጋል። ይሄኛው ግን የአንድ ጊዜ ነው። አይኖር አይደለም ግን በመጠኑ ማድረግ በአንድ ጊዜ ብቻ ውድም ከማድረግ ወደ በኋላ አሸጋግሮ በጀትን በአግባቡ መኖር ብንችል እና የሶስቱን ቃላቶች ልዩነት ስናስብ ይህንን ነው። የጸብ ምክንያት ይሆናል አንዳንድ ጊዜ አሁን የሰርግ ሊሆን ይችላል። በጣም ብዙ ወጪ ያወጡና በብድር በምናምን ገቡና ነገ ከነገ ወዲያ ትዳራቸውን ለመምራት ይቸግራሉ። ያን ጊዜ የጸብ ምክንያት ይሆናል። በአንተ ምክንያት ነው በአንቺ ምክንያት ነው የሚልና እንደ በልክ ሁሉ ነገር በአግባብ በስርዓት ይሆን አይደል የተባለው። በልክ በመጠን መኖር እሱ ነው። ሰርግ እንዳለው የአንድ ቀን ነው። ትዳር ግን ረዥም ዘመን ነው። እግዚአብሔር ከሰጣቸው እድሜ ድረስ የሚኖርበት ነው። አንድ ቀን ብቻ ተደስቼ ቀሪ ዘመኔን የጭንቅ ከማድረገው ረዥሙን እንግዲህ መቼ ነው አይታወቅም። እግዚአብሔር የሰጠው እድሜ ያንን ረዥሙን ነገር ለመኖር አዲስ ህይወት ጀማሪ ናቸው። እንግዲህ እንደ እግዚአብሔር ፈቃድ ልጅ ይወለዳል። ብዙ ኃላፊነት ይጠብቃቸዋል። ማህበራዊ ነገርም አሁን እድር ላይ ያልነበረ እድር ይገባሉ። አሁን ላይ ብዙ ማህበራዊ ኃላፊነት ያልነበረባቸው ኃላፊነት ይጨመርባቸዋል። እንደ ባለትዳር ነው የሚታሰቡት። ኃላፊነቱ ይጨምራል ከማህበረሰቡ አንጻር። ስለዚህ ይሄን ታሳቢ አድርገው ለመኖር የበለጠ ቢዘጋጁ መነጋገሩ ቢኖር እኮ እህቶችም አያስቸግሩም። ትልቁን ቅድም መምህር እንዳሉ ትልቁን ህይወታቸውን ያስቡታል። ታች ሆነው ከመኖር ይልቅ የተሻለ ህይወትን መኖር የሁሉም ምርጫ ስለሆነ ማለት ነው። እና እዛ ላይ ቢያተኩሩ። ከዛ ውጭ ግን አዎ ሀገራችን ተሰባስቦ መብላት መጠጣት ጥሩ ነው። ሰርግ ሲባል የተጠራው ይሄዳል፣ እኛም ስንጠራ እንሄዳለን። ትልቁ ግን ማሰብ ያለባቸው ረዥሙ ጊዜ ነው። ስለዚህ ትዳር ጋብቻ የሚባለውን የበለጠ ትኩረት ቢሰጡት ለማለት ነው። እህቶች ያልኩበት ቀደሞ ሀሳብ ብዙ ጊዜ ከቤተሰብም ሆነ ከምንም እንዴ እኔ በሰርግ ነው ቤተሰብም ወግ ማድረጌን ሳታሳይ ብሎ የስንት ሰው ድግስ በልቼ የሚል ነገር አለ። እና እህቶቻችን እንደው እሺ ይላሉ ያልኩት ከዛ አንጻር ነው። እና እውነት ነው አሁን ዘመኑ ያንን የሚባልበት ዘመን አይደለም። እውነት በተለይ ደግሞ ታስታውሱ እንደሆነ የኮቪድ ጊዜ ውስጥ ለውስጥ የተመቸ ነበር። በቃ ጋብቻውን እንዳለ ቤተክርስቲያን ይፈጽማል ወደ ቤቱ፣ ቤተክርስቲያን ይፈጽማል ወደ ቤቱ። እና ግን እንደው ድግስ እንዴት ነው ያስፈልጋል ወይስ አያስፈልግም የሚለውን ጽፋችሁ አስቀምጡልን። ከዚህ እንደዚህ ሰርግ ደግሼ እንደዚያን ነገሮች ገጥመውኛል፣ እንደው ሰርግ መደገሱ አያስፈልግም፣ ተነጋግሮ መጋባቱ ትዳር መያዙ ይሻላል የሚለውን ሀሳብ ማስቀመጥ የምትችሉበትን ነገር ኮሜንት ላይ ያስቀምጡልን። ወደ ሁለተኛ ጥያቄ አልፋለሁ። ሁለተኛ ጥያቄ በቅድስት ቤተክርስቲያን የሚፈጸሙ ጋብቻ ስርዓቶች አሉ። እነዛ ያው ይታወቃሉ፣ የተክሊልና የቁርባን ተብሎ ይባላል። በሁለቱ መካከል ያለው ልዩነት ምንድን ነው? መልካም። አዎ ቤተክርስቲያን የጋብቻ ስርዓት አላት። እንግዲህ ልጆቿን ከምታከብርባቸው ስርዓት አንዱ የጋብቻ ስርዓት ነው። በ40 ቀን በ80 ቀን ሀብተ ወልድ ስመ ክርስትና በጥምቀት ስታከብረችበት ጊዜ ጀምሮ በተለያዩ ሚስጥራት የእግዚአብሔር ጸጋ ተካፋይ ታደርጋለች ቤተክርስቲያን። እንግዲህ ሰባቱ ሚስጥራት የምንላቸው የእግዚአብሔርን ጸጋ የምንካፈልባቸው የቤተክርስቲያን አካል ሆን ስንኖር ከእግዚአብሔር ጸጋ የምናገኝባቸው መንገዶች ናቸው። አንደኛው የጋብቻ ስርዓት ነው። የጋብቻ ስርዓት ሁለት አይነት የጋብቻ ስርዓት አላት ቤተክርስቲያን። አንደኛው ስርዓተ ተክሊል የሚባለው የጋብቻ ስርዓት ነው። ይሄ ስርዓተ ተክሊል ማለት የእግዚአብሔር ሕግ ከጋብቻ በፊት ሁሉም ሰው ንጽህና፣ ቅድስና፣ ድንግልናውን ጠብቆ እንዲኖር ያዛል። ስለዚህ ስርዓተ ተክሊል ይሄንን የእግዚአብሔር ሕግ አክብረው ለኖሩ ሰዎች ቤተክርስቲያን የምትፈጽመው የጋብቻ ስርዓት ነው። የእግዚአብሔርን አክብረው ድንግልናቸውን ጠብቀው ከዝሙት ተጠብቀው የኖሩትን ቤተክርስቲያን በዚህ ስርዓት ታከብራቸዋለች።
ስርዓተ ተክሊል ጸሎት ራሱን ይቻላል አለው ሽልማት አለው አሁን ተክሊል ስንል ብዙ ጊዜ ምናስበው አክሊሉን ነው ምናስበው አክሊሉ ብቻ አይደለም አክሊል አንዱ አካል ነው አክሊል ሽልማት ነው ለእግዚአብሔር ህግ ለመታመናቸው ለእግዚአብሔር ራሳቸውን ታማኝ በማድረጋቸው የሚሰጣቸው ሽልማት ነው ቤተክርስቲያን ክብርን ትገልጣለች እነዚህ ልጆች እግዚአብሔርን ህግ አክብረውልኛል ልጆቼ ብላ በአደባባይ የምትገልጠው ክብር ማለት ነው በቃ ሽልማ አክሊል ሽልማ ደፍታ በጭንቅላታቸው ላይ ክብራቸውን ትገልጣለች ለሌላውም አርአያ እንዲሆኑ ማለት ነው ምሳሌ እንዲሆኑ ይሄ አንዱ ነው ሁለተኛው የጋብቻ ስርዓት የማስባን የሚባለው ነው በተለያየ ምክንያት ድንግልናቸውን ያጡ ቤተክርስቲያን በካህኑ አማካኝነት ንስሐ ሰጣ ቀኖናቸውን ፈጽመው የሚፈጸም ጋብቻ ነው ስለ ድንግልናቸው የሚሸለሙ ሽልማት የለም እዚህ ላይ ድንግልናቸውን አጥተውታል አክሊል አይሸለሙም ራሱን የቻለ ጸሎት አላቸው በጸሎቱ ይባረካሉ የሁለቱም ጋብቻ ማሰሪያ ምስጢረ ቁርባን ነው ላይ በቁርባን ብቻ የሚፈጸም ጋብቻ ስንል የማስባው ነው ማለታችን ነው እንጂ ቁርባን እዛም ጋር አለ ስርዓተ ተክሊም ጋርም አለ ቤተክርስቲያን ያለ ስጋው ደግሞ ጋብቻን አትፈጽም ለዚህ ነው ምስጢረ ቁርባን የምስጢራት ሁሉ አክሊል ይባላል የሁሉም ምስጢራት ማሰሪያቸው እሱ ስለሆነ ማለት ነው ሁሉም ተጠምቆ ሳይቆርብ አይሄድም ክህነት ተሰጥቶት ሳይቆርብ አይሄድም ንስሐም መቁረብ አለበት ንስሐም ሰባቱ ምስጢራት ስንላቸው እንግዲህ ስድስቱም ማሰሪያቸው ምስጢረ ቁርባን ሰባተኛው ምስጢር ማለት ነው ስለዚህ የምስጢራት አክሊል ነው ጋብቻውም ሲፈጸም የሚጸናው በስጋው ደሙ ነው አንድነትን የሚያገኙበት ማለት ነው በሁለቱም ጋብቻ ላይ ይሄ አለ ማለት ነው ስለዚህ ልዩነታቸው ምንድነው ስርዓተ ማስባን ምንለው ህግ ጥሰው ከእግዚአብሔር ፈቃድ ውጪ ሆነው በዝሙት የኖሩ ሰዎች ንስሐ ገብተው መጥተው የሚፈጸምላቸው የጋብቻ ስርዓት ነው ስርዓተ ተክሊል ደግሞ ምንለው በንጽህና በድንግልና ኖረው ለቀረበው ቤተክርስቲያን የምትፈጽመው ነው አብሮ መነሳት ያለበት ጥያቄ ያለ ይመስለኛል እዚህ ጋር መምህርም አብረን ታገዘኝ አንደኛው ድንግል ቢሆን አንደኛው ድንግል ባይሆንስ አብሮ ይነሳል ብዙ ጊዜ ይነሳል ያልኩኝ ነበር ብዙ ጊዜ ይነሳል አንደኛው ድንግል ሆኖ አንደኛው በአንደኛው ድንግልና እኔም ድንግል ሆናለሁ ብለው የሚያጠጋጉ ስላሉ ማለት ነው እንግዲህ ከነጥብ 5 በላይ ማጠጋጋት በሂሳብ ትምህርት ነው ያለው እንጂ በመንፈሳዊ ጉዳይ ላይ ማጠጋጋት የሚባል ነገር የለም አሁን በሂሳብ ቁጥር ላይ ከነጥብ 5 በላይ ይጠጋጋል ይባላል አይደል እዚህ ጋር እሷ ድንግል ስለሆነች እኔም ድንግል መሆን እችላለሁ አይባልም አንደኛ አንድ አልሆኑም ከዚህ በኋላ ነው አንድም ይሆኑት አንድም ከሆኑ በኋላ በአንዱ ኃጢአት አንዱ አይጠየቅም የየራሳቸው ህይወት ነው ያለው ከዛም በኋላ ያለው ስለዚህ እሷ ድንግል ሆና እሱ ድንግል ባይሆን በእሷ ድንግልና እኔም ድንግል መሆን ይችላል ማለት አይቻለም ስለዚህ ምን አይነት ስርዓት ነው ቤተክርስቲያኑ ተፈጽምላቸው ድንግልናዋን ለተጠበቀችው ለሷ አክሊል ትሸልማታለች አይ ጉራማይሌ ከመሆን ሁለት የተለያየ ከመሆን እንደው ለካሜራውም ለፎቶውም የተለያየ ከመሆን አንድ እንደሆን ካሉ ወደ ማስባን ነው መምጣት የሚችል ወደ ተክሊል ነው መምጣት አይችልም ሳነች ክብሯን በውስጧ ደብቃ ወደ ደብቃ እግዚአብሔር ጸጋ ይስጣታል በቃ አይ እንደው ሰው ምን ይለኛል ቤተሰብ በሷ ተጠጋግቼ የሚባል ነገር የለም እሷም ደግሞ በእውነት ለሱ ብላ ድንግል ሆና እንደሱ ብላ በትህትና ወደሱ ስርዓት ልምጣ ነው ማለት ያለባት እንጂ ወደሚበልጣ ወደ ከፍ ያለው ልምጣ ማለት አይቻልም ስለዚህ አንድ እንሁን ካሉ ተመሳሳይ ይሁን ስርዓቱም ይፈጸምልን ካሉ ማስባን መሆን ይችላል አንድ እንሁን ወደ ተክሊል እንምጣ ማለት ግን አንድ ጊዜ እንግዲህ አንደር ኮቴሽን የቤተክርስቲያን መምህራን ተብሎ ትችላላችሁ ይላሉ ትችላላችሁ ይላሉ የሚያዳፍሩ ስላሉ ማለት ከዚህ ስኔ ልክ እዚህ ጋር ላቋርጥና ተቀጥላለህ እኔ አሁን ቦታውን አልናገርም ከአንድ በጣም ከመወደው ወዳጄ ጋር አጣልተውኛል ማለት አሁን ምናልባት ይሄን መራገብ ሊከታተሉ ይችላል ልጁና እኔ አሁን እንግዲህ እንደ ቤተክርስቲያን ትምህርት አሁን የተባለውን ነገር ነው ለሱ የነገረው እንደዚህ አይፈጸምም ከዛ ንስሐ አባቴ ነው የሚላቸው እኛን ሰው ትችላለህ ምንም ችግር የለውም አሉት ማለት ነው ከዛ ይሄ ወሬ ተሰማና እዛ አካባቢ ሰንበት ተማሪዎቹ ምናምን ሰሙና እሳቸው ተችላለ ማለታቸውን እንደገና ደግሞ በትምርቱ እንደማይቻል ተሰማና ቤተክርስቲያኑ አስተዳደር ጋር ደረሰ ጉዳዩ ከዛ አትችልም አሉት በቃ ይሄን ያስከለከለኝ ምትኩ ነው ማለት ነው ትምርቱን አይደለም አይና በጣም ነው ያዘንኩት ውስጤ ተቆርጧል እነተ ለመናገርና ኛኛውንም እንዳልናገራቸው ካህናቸው ምናልባት ከሱ ጋር ባለው ቀረቤታ ይሄውን ቀደም እንዳለው ነው በማጣጋጋት የሚሆን ነገር የለም ለልጁ ህይወትም የሚጠቅመው በትክክል በሽታውን ተናግሮ መዳንቱ ማግኘት ነው እንጂ ያለው አሁን ሰው ሆዱን ታሞ ያን ጠብታ በታረግለት ምንም ጥቅም የለውምና በርግጥ ደሞ የተደሰትኩበት ያው መጨረሻ ላይ ጋብቻው ተፈጸመ በማስባን ማለት ነው ግን አሁን ጥሩ ኑሮ እየኖሩ ነው እሱም ሳይ ደሞ በጣም ደስ ይለኛልና አሁን በቃ ጸጋ እግዚአብሔርም እኮ የሚገኘው እንደ በትህትና ራሳችን ገልጠን በእግዚአብሔር ማታለል አይቻልም እግዚአብሔር ሁሉን አዋቂ ነው እውነት ነው እና በትህትና ስንቀርብ የቤተክርስቲያን ስርዓት የሚያዘውን ስናከብር ነው እግዚአብሔርን ጸጋም እናገኘው እንጂ በመዳፈር ሰው ምን ይለኛል ለሰው ታይታ በሚሆን እኔም ይገጠመኝ ስላለ ማለት ነውና ድንግል አይደለችም
እሱም እንግል አይደለም ግን ታናሾች የሚሉኛል አለች ቤተሰብ እኔ ታናናሽቶች አሉኝ ወላጆቼ ምን ይሉኛል ስለዚህ እንደምንም ተክሊን መፈጸማለሁ ይሄን ያለ ሰው እኮ ቀድሞ ነው ራሱን መጠበቅ ያለ ለታናሽ አራያም ሆን የሚገባው በአንድ ቀን ስራት የሚፈጸመው ሳይሆን በየለት እለት ህይወት ነው ከዛ በኋላ ተነጋግረን ወደ መተማመን መተን እሺ በስርዓት ማስቡ ብለው አሁን እግዚአብሔር ይመስገን ልጆች ወልደው በጥሩ ሁኔታ አንዳንድ ጊዜ ማስተዋል ማጣት ስለሚመጣ ማለት አንዳንድ ጊዜ እና ስርዓት ተክሊን የሚፈጸመው ድንግልናቸውን አክብረው የእግዚአብሔርን አክብረው ተጠብቀው ለኖሩት ብቻ ነው ስራተ ማስባን ደግሞ ድንግልናቸውን በተለያየ ምክንያት ያጡ እያጡን ያወቁ በድፍረት ወደዚህ መቅረብ የለባቸው የሁለቱም ማሰሪያ ግን ሚስጥረ ቁርባን ያለ ቁርባን ቤተክርስቲያን ጋብቻን አትፈጽምም ስርዓቱ ጸሎቱ ደርሶልኝ ሳልቆርብ ልውጣ ማለት አይቻልም ስጋው ደግሞ መቀበል አለባቸው ለምን ሁለት አይነት ሆነ ቤተክርስቲያን እንግዲህ ሐኪም ቤት ነች ፍርድ ቤት አይደለችም ፍርዳ ሰውን በኃጢአት ጥፋ ብላ ምታባራለችም እና የወደቀውን ታነሳለች የጠመመውን ታቀናለች ቤተክርስቲያኑን መጣው ከበሽታችን ልንፈወስ ነው ህግ አፍርሰዋል እግዚአብሔርን አሳዝነዋልና ጣፍተ ይቁር አትልም ሁልጊዜ ምህረት በር ነው ያላት ቤተክርስቲያንና የሁለተኛው ስርዓትም የሆነበት ምክንያት የበጀመረው መታበረታታው ህግ አክብረን እንድንኖር ነው ሁለተኛው ግን የወደቀውን ማንሻ ነው የጠፋውን መመለሻ ነው የእግዚአብሔር ምህረት ቸርነት ምንቀበልበት ነውና ሁለት አይነት ስርዓት የሆነበት ይሄ ነው እኔ ሚስአንደርስታንዲንግ እንዳይኖር ግን በደም ተመልካቾቻችን ማወቅ ያለባቸው ቅድም ቀሲስ በደም ባርጎ አስቀምጦታል ቤተክርስቲያን የምትፈጽመው ጋብቻ አንድ ነው ሁለት ጋብቻ አትፈጽምም ስርዓቱ ነው ጋብቻውን የምትፈጽምበት ስርዓት አንድ ጋብቻን በሁለት መንገድ ትፈጽማለች አንደኛው በስርዓተ ተክሊልና በቅዱስ ቁርባን ብቆ ነው ሲገኙ ትፈጽማለች ሁለተኛው ስርዓት ደግሞ በስጋው ደሙ ዞሮ ዞሮ ግን ጋብቻውን የሚያከብረው ስጋው ደሙ ምሳሌ ከሚመስለን ነገር ቢያንስም አንድ ትልቅ የከፍተኛ ትምህርት ተቋም ዩኒቨርሲቲ ሊሆን ይችላል ተማሪዎችን ያስመርቃል አላማው የዛ ተማሪው ተመርቋል ውጤቱ ምንም ይሁን ምን ማለት ነው ደሞ ከጎኑ በማረግ የተመረቃል አይደል በማረግ የተመረቀውም ተመርቋል ውጤቱ መጥቶለት የተመረቀውም ተመርቋል ምናልባት ያኛው በማረግ የተመረቀው እዛው ሊቀር ይችላል ይሄን አድቫንቴጅ ሊያገኝ ይችላል ግን ዞሮ ዞሮ የሚደረግለት ስነ ስርዓት ይዘ የሽልማቱ ስነ ስርዓት የተለየ ነው አየው ምርቃቱ ግን ለሁለቱም እኩል ነው እኩል ነው ምርቃቱ እኩል ነው ጋብቻው በቤተክርስቲያናችን እኩል ነው ግን ይዘውት ስለተገኙት ነገር ደግሞ የሚሸለሙት ሽልማት ነው አክሊሉ እሱ ነው ይዘ ስለተገኘ ምክንያቱም ድንግልና መጠበቅ በዚህ ዓለም ላይ በጣም ከባድ ነው ፈተናው ማለት ነው ሁለት ጥቅሞች ናቸው ያሉት አንድ ለጠበቀው ማክበር ራሱ አንተ አንድ ነገር አድርህ ቴንክ ዩ ስትባል ደስ ይላል አይደለም ለጠበቀው ሰው የሚደረግ ትልቅ ቤኔፊትም ትልቅ ስጦታ ነው ሁለት ለሌሎቹ የሚያስተላልፈው መልእክት አለ እኔ እኮ ብጠብቅ እዚህ ማዕረግ ላይ ነው የምደርሰው በቃ በዚህ ቤተክርስቲያን እንዲህ ነው የምታከብረኝ ብሎ ሰው ገና ሰማያዊ አክሊል እየጠበቀን አይደል እንዴ ስለዚህ ምድራዊውን ይሄ በመድር ላይ የሚታየውን በርግጥ ስርዓተ ተክሊሉ በመድር ብቻ የሚቀር ነው ይያልኩ አይደለም ሽልማት ነው የነፍስ ዋጋ አለው ግን ለዛ ለመንግስተ ሰማያት ገና መጨረሻ ለምናገኘው ህይወት እንደዛ እየደከምን ያለን ሰዎች አጠገባችን ማድረግ የምንችለውን ነገር ሳናደርግ እንዴት እዛ እንደርሳለን ስለዚህ ሌላውን ያበረታታል ማለት ነው አይ ችግር የለውም ብላ ለሁሉም እኩል ብታደርግ ኖሮ እኔ ችግር ስለሌለው ይያለ መንገድ ላይ ብዙ ሰው እየተሰነካከለ ይቀራል ማለት ነውና ትልቅ ትምህርት ነው በነገራችን ላይ ማለት ይሄኮ በአለማዊም ራሱ ድንግልናቸውን የተጠበቁ ሰዎች ወጥተው ሲኩራሩና ያለንኩ ባለም ውስጥ ሞዴሊስት ነን ምናምን ይያሉ ድንግልና የሴት ልጅ ክብር ምልክት ነው ይያሉ ማለት ነው እንደሱ እንኳን እንደዛ የራሳቸውን ለመግለጫ ከተጠቀፉበት በመንፈሳዊውም አንዴት ሌላውን እኩል እናደርግ አንችልም ግን ቀድም እንደተባለው ሁለት ጋብቻ የላትም አንድ ጋብቻ ነው በሁለት መልኩ ነው የምትፈጽመው ሲጀመር ጋብቻዋ የቤተ ክርስቲያን ከመጀመሪያም ጀምሮ ማለት ነው አንድ ነው እኔ ጋብቻ የሚለውን ያማርኛ መዝገበ ቃላት ይያየው ነበር ጋብቻ የሚለውን ሲፈታው ተክሊል ብሎ ነው የሚያመጣው አይገርም ስለዚህ መጀመሪያ ላይ ቤተ ክርስቲያን ሁሉ ጋብቻ የሚፈጸመው በተክሊል ነበር ማለት ነው በቃ መጀመሪያ በኋላ ምን መጣ እነዚህ በተክሊል ያገቡ ሰዎች እንቅፋት አጋጥሟቸው ከሁለት አንዳቸው ሲሞቱ ሁለተኛ ለማግባት ሲያስብ ምን ይደረግ በተክሊል አያገባም ይሄ ሰውዬ ማለት ነው ሁለተኛ ጋብቻው አይደለ ስለዚህ በማስብ ማስብ ማለት አግብቶ ለፈታ ነው ሲጀመር እንጂ ይሄ ድንግልናውን በየቦታው ላጣው አይደለም በዚህ ከዛ ጋር ተደመረ እንጂ እሱ እንደ ሁለተኛ ጋብቻ ነው አሁን እኮ የሚፈጸምለት ማለት ነው በሰጋው ደሙ ማግባት ይችላል ይሁን ለስርዓተ ተክሊሉ ላይ ወይም ደግሞ ፍትሐ ነገስቱ ላይ እንዴ የሚል ቃል አለ የሚጋቡ ፈቶች ቢሆኑ ይላል የሚጋቡት ፈቶች ቢሆኑ አግብተው ለፈቱ የተቀመጠው ስርዓቱ እሱ ነው እነዚህ ፈቶች ምን አይነት ናቸው መጀመሪያ በስርዓተ ተክሊል ተጋብተዋል አብረው እየኖሩ ይያለ ወይ በዝሙት ወይ በሞት አንዱ
በመካከል በሞት ቢነጠቅ ብቻውን የቀረው ሰው አግብቶ ይፈታ ነው የሚባለው ማለት ነው። ስለዚህ እሱ ቢመጣ የሚጋቡት ፈቶች ቢሆኑ ተክሊል አያድርጉላቸው። አየው ስራቱ ተክሊል አያድርጉላቸው። ይሄ በረከት ወይም ተክሊል በጋብቻ ጊዜ ለድንግል ወንድና ለድንግል ሴት ይገባል። ከሚጋቡት አንዱ ድንግል ቢሆን ብቻውን ይባረክ ይላል። ፍታ ነገስቱ ነው የሚያስቀምጠው። ምንም ይሄ አያወላውል። ይሄንን በሰፈር ልጅነት አታፈርሰውም፣ በመግባባት በመተዋወቅ ምናምን አታፈርሰውም። ይሄ ስርዓት ነው። ይሄን ደግሞ ማን ያል? እግዚአብሔር ይመለከታል ማለት ነው። እና ይሄ ነው ማስብ የሚለው ራሱ አግብቶ የፈታ የሚለው ነው። ግን ከዛ ጋር ደቆትም እኮ ማስብ ነው ጋብቻቸው መባሉ ያው ነው። በቃ ሩካቤ ባልተፈቀደበት ሰዓት ፈጽመዋል። ሲጋቡ ሩካቤ ስለሚፈቀድ ነው ትቆጠሩት። ጋብቻ ለፈጸመ ሰው ሩካቤ ስለሚፈጸም ስለሚፈቀድ ሩካቤ የፈጸመ ሰው አግብቶ እንደፈታ ይቆጠራል። የማስብ ጸሎት ይደረግለታል። ትልቁ ጉዳይ ማሰሪያው ግን ቅዱስ ሥጋውና ክቡር ደሙ ነው። በዚህ መሰረት ጋብቻቸውን ትፈጽማለች ቤተክርስቲያን ማለት ነው። ከዚህ በተጨማሪ ደግሞ በመንግስት የሚፈጸም መግቢያ ላይ ያነሳው በመንግስት የሚፈጸም ጋብቻ አለ። ይህንን ጋብቻ ቤተክርስቲያን ትቀበለዋለች? ከቤተክርስቲያን አስተምሮ አንጻር ቤተክርስቲያን በራሷ ስርዓት የፈጸመችውን ነው ጋብቻ ብላ የምታቀርበው። በጣም በመንግስት ተጋብተው ወልደው ብዙ ዓመት የኖሩትንም ኑ በስጋው ደግሞ ጋብቻችሁን ልባርክላችሁ የምትለው የቤተክርስቲያን ጋብቻ እንዲሆን ነው። የቤተክርስቲያን ጋብቻ ሲሆን ምን ይሆናል መሰለ? ቅዱስ ይሆናል። ጋብቻው ቅዱስ ጋብቻ ይባላል። ዝም ብሎ ጋብቻ ብቻ አይደለም፣ ቅዱስ የሚል ማዕረግ አለው። የተለየ የከበረ የእግዚአብሔር ጸጋ ያለው ማለት ነው። ስለዚህ ይሄን ለማግኘት አረጋዊ ሆነውም እኮ ቆረቡ ይባላል። ጋብቻቸው ቤተክርስቲያን ያንለት ነው የባረከችው። ያንለት ነው ማለት ያንለት ባርከዋለች። ይሄ ማለት ግን ያንኛው መንግስት የሚያስተዳድርበት ምን ቅድስና የለው፣ የቤተክርስቲያን ስርዓት ደግሞ ቅድስና አለው። ስለዚህ ቅዱስ ጋብቻ ለመሆን በቤተክርስቲያን ስርዓት ጋብቻው መፈጸም አለበት። አዎ እሱን ደግሞ ለማምጣት የዓለማዊን ጋብቻ ተቀበለዋለች። ለምን ያላጋባችውን ጋብቻ አትቀበልም? ምክንያቱም ተቀብላ ተጋብተዋል ብላ ወረቀት አትሰጥም። አንደኛ አይጠቅምም ለሁለቱ ማለት ነው። እነሱ ግን እኛ በዓለማዊ ህግ ተጋብተናል፣ ጋብቻችንን ግን በስጋው ደግሞ መቀደስ እንፈልጋለን ብለው ከመጡ ግን በትክክል ነው የምትቀበላቸው። በንስሐ አባታቸው አማካኝነት ይመጣሉ። ከዛ በቁርባን በስጋው ደግሞ ጋብቻቸው ይታደስና የምስክር ወረቀት ይሰጣቸዋል። እስከ ዛሬ በቤተክርስቲያን በስጋው ደግሞ ጋብቻችሁን ያላተማችሁ ቤተሰቦቻችን ይህንን ወደዚህ መስመር እንድታመጡት ዋናው መልእክቱ መቼስ የምንወያይበት ጊዜ ሰጥተው መምህራኑም እዚህ የሚወያዩበት ዋና ዓላማው ይህንን ነው እና ጋብቻችሁን በቤተክርስቲያን ማህተም አትማችሁ በስጋው ደግሞ ከብራችሁ እንድትኖሩ እናሳስባለን። እኔ ግን በቀንዲል ሚዲያ የተፈታ ኬዝ ለምን አልነግርም? እሺ። በጣም የሚገርም ነው። የሕክምና ባለሙያዎች ናቸው ሁለቱም እና ለጋብቻ ይተሳሰባሉ። በጮኝነት ህይወት ውስጥ ነው ያሉት። ተደውሎልን ነው ስልክ እንደ ቀንዲል ሚዲያ ማለት ነው፣ ባካችሁ እርዱን ተብሎ ማለት ነው። ታስታውሷለ ኬዙን እና የተለያየ ቦታ ተመደቡ እና አንድ ላይ እንዲሆኑ የግድ ተጋብተናል ማለት አለባቸው። ስለዚህ የጋብቻቸውን ሳይፈጽሙ የጋብቻ ወረቀት አቀረቡ ማለት ነው። ማለት አንድ ላይ ሳይኖሩ ግን ተፈራርመው የጋብቻ ወረቀታቸውን እንደ ማስረጃ አቀረቡ፣ በመንግስት የሚሰጠውን ተፈራርመው ሁሉ ነገር ጨርሰው እና ግን ለየብታቸው ነው የሚኖሩት። ኦልሬዲ ወረቀቱ ላይ ተጋብተዋል፣ በአካል ግን አልተጋቡ። ከዛ ያንን ወረቀት አክሴፕት አድርጎ መንግስት ሁለቱም አንድ ላይ እንዲሆኑ አደረጋቸው ማለት ነው። የዚህ ጊዜ እኛ ይህን ያደረግልን እግዚአብሔር ስለሆነ እኛ ደግሞ ክርስቲያኖች ስለሆንን ጋብቻችንን በቤተክርስቲያን መፈጸም አለብን እና ሌላ ቦታ ሲሄዱ ኦልሬዲ ስለተጋባችሁ ይህ የመረዳት ችግር አለ አይደለ? ሊቀበሏቸው አልቻሉም እና ንስሐ አባታቸው ደግሞ ክፍለ ሀገር ናቸው። እኔ ጋር ብትሆኑ ኖሮ እኔ ፈጽሞ ነበረ፣ ግን ያልችሁት አዲስ አበባ ነው፣ ምን ላድርግ ብለው ተቸገሩ። ልጅቷን ሲደውል አመት ነግረኝ ከዚያ ይህን ሲነግሩኝ ቀጥታ ከምስጋ ይዞናል ትልቁ ገዳማችን መድኃኔዓለም 6 ኪሎ ማለት ነው፣ እዚሁ አጠገባችን ያለው አነጋገርኳቸው። ይሄ ማይቻላል ወረቀት ካላቸው እነሱ ወረቀታቸውን ያመጡና ወረቀታቸውን ይዘን እኛ ትክክለኛ የቤተክርስቲያን ስርዓት ፈጽመው የጋብቻ ምስክር ወረቀት እንሰጣቸዋለን። በጣም ደስ አለች፣ አለቀሰች፣ በቃ አላመነችም። እና ጨረሱ። የንስሐ አባታቸውን በተገኙበት ጋብቻቸውን ፈጸሙ። የመንግስት የተሰጣቸውን መረጃ አቀረቡ። ይሄኛ ጋር ዶክመንት መሆን አለበት አሉ። ኮፒውን ሰጧቸው። ኮፒውን ዶክመንት አድርገው ስርዓተ ጋብቻውን ፈጽመው እንደውም እነሱ በስርዓተ ቁርባን ከዛ ከፍ ባለ ማዕረግ ሁሉ ነው የፈጸሙት ጋብቻቸውና ደስ በሚል መልኩ ቤተክርስቲያን አስተናግዳቸዋለች። እና ይቻላል።
በጣም መልካም። ስለዚህ በመንግስትም የተጋባው ሰው እንደ ቤተክርስቲያን ዘንድ ሲመጣ እንዳልተጋባ ነው? አዎ እንዳልተጋባ ነው። ሲያቀርብ አጋቡኝ ብሎ ካቀረበ ነው ቤተክርስቲያን የምታጋባው። በዚህ ቀን ጋብቻቸው ፈጽመዋል። እሱ ነው ቆሎ ቅዱስ የምትለው ቤተክርስቲያን በራሷ አስተፈጸመው የፈጸመችው። ስትፈጽመው ቅዱስ ጋብቻ ትለዋለች። ለቅድም እንዳልኩት አሁን አረጋውያንም ሆነ ወልደው ምን ብለው በስጋው ደግሞ ቆረቡ ይባላል እኮ አይደል? ባልና ሚስት ያን ሰዓት ነው ቤተክርስቲያን ያን ጋብቻ ያባረከችው በራሷ ማለት ነው። ቅዱስ ጋብቻ አድርገዋለች። እዛ የኖሩትን ግን አትነቅፍም። የኖሩ ነው ያሉት ነጥቤን አግኝተዋል። በቃ ተጋብተው አብረው እየኖሩ ነው። ወልደዋል፣ ከብደዋል፣ ማህበራዊ ህይወት እየኖሩ ነው ያሉት። በራሷ ስርዓት ግን ለማክበር ቀርበው በንስሐ አባታቸው አማካኝነት የሚገባውን ስርዓት ፈጽመው ቅዱስ ጋብቻን ማድረግ ይችላሉ ማለት ነው። ቀጣይ ጥያቄ ማረገው አንድ ክርስቲያን ስንት ጊዜ ማግባት ይችላል የሚለውን ነው። አንድ ወንድ ከአንዲት ሴት፣ አንዲት ሴት ከአንድ ወንድ ጋር አንድ ጊዜ ብቻ ነው ጋብቻ መፈጸም የሚችሉት። ጋብቻ በዚህ ዓለም እስካሉ ድረስ የሚጸና ቃል ኪዳን ነው። እስከ ህይወታቸው ፍጻሜ ድረስ መጽናት ያለበት ቃል ኪዳን ነው። በቤተ ክርስቲያናችን ስርዓት ጋብቻው ሲፈጸም ባል ሚስት ከሚገቡት ቃል አንዱ ወድጄ ፈቅጄ ተቀብያታለሁ፣ መከነች ሰነፈች ብዬ አልተዋትም፣ ከሞት በቀር ምንም አይለየንም ነው። ስለዚህ ከሞት በቀር ምንም ነገር አይለያቸውም። የመጀመሪያው ነገር ማለት ነው። በዝሙት በሞት ካልሆነ በስተቀር አይለያዩም እነዚህ ሰዎች። ከኔ በሞት እስከምለይ ድረስ ብለው ቃል ይገባል። እንደውም ብዙ ጊዜ ትምህርቱን ቀድሞ ስለማይማሩ ሲነበብላቸው ራሱ ግራ ይጋባሉ አንዳንዶቹ። አንዱ የሚያስፈልገው ቅድመ ጋብቻ ትምህርት ያስፈልጋል ቤተክርስቲያን። ቅድመ ጋብቻ በእጮኝነት ጊዜ፣ እጮኝነት ማለት ዝግጅት ጊዜ ማለት ነው። አንዱ ዝግጅት ስለ ጋብቻ መማር አለባቸው። በዚሁ አጋጣሚ ማለት ነው ስለ ጋብቻ መማር መጠየቅ ያስፈልጋል። ስለዚህ አንድ ወንድ ከአንዲት ሴት ጋር፣ አንዱ ሴት ከአንድ ወንድ ጋር አንድ ጊዜ ብቻ ጋብቻ ይፈጽማሉ። ይህ ጋብቻ እንደ ቤተ ክርስቲያናችን ስርዓት በሁለት ምክንያቶች ሊፈታ ይችላል። አንደኛ በዝሙት የወደቀ ኖሮ በዝሙት ያልወደቀው ነፃነት አለው። በዝሙት ያልወደቀው ሴቷ ብትሆን በዝሙት ያልወደቀችው፣ በዝሙት የወደቀ ወንዱ ቢሆን ሴቷ ጋብቻውን አፍርሳ ሌላ የማግባት ነፃነት አላት። ወንዱም እንደዛው ከሆነ ማለት ነው። ሁለተኛው ጋብቻ የሚፈርስበት ምክንያት ሞት ነው። ከሁለት አንዱ በሞት ቢለዩ፣ በህይወት ያለው እንግዲህ የሀዘኑን ጊዜ ከጨረሰ በኋላ ቤተክርስቲያን አትከለክለው፣ ሊያገባ ይችላል። አንድ ዓመት ይላል። አንድ ዓመት ያህል ጊዜ ቆይቶ ከዛ በኋላ ጋብቻን ሊፈጽም ይችላል። ይህ በተክሊል ተጋብቶ ከነበረ አሁን ወደ ሁለተኛው ጋብቻ ሲመጣ በቤተክርስቲያን ስርዓት ቅድም ያልነውን ነው። የማሰባን ጋብቻ ስርዓት አድርጋ በስጋው ደግሞ ታከብሯለች ቤተክርስቲያን ጋብቻውን ማለት ነው። ይሄንን ማድረግ ይችላል። በህይወት እያሉ ግን እነዚህ ምክንያቶች ሳይኖሩ ሌላ ጋብቻ መደረብ አይቻልም። በህይወት እያሉ ማለት ነው። እንግዲህ ከኦርቶዶክሳዊ ተዋህዶ ቤተክርስቲያን ውጭ የሆነ በህይወት እያለ ሶስት አራት ሚስት ምናምን ሊፈቅዱ ይችላሉ። በቤተክርስቲያናችን ስርዓት ግን አንድ ወንድ ከአንዲት ሴት ጋር፣ አንዲት ሴት ከአንድ ወንድ ጋር፣ ለአዳም ሔዋን ብቻ ነው የተሰጠችው። ለሔዋንም አዳም ብቻ ነው ያላት። ስለዚህ ይሄንን ስርዓት እግዚአብሔር ከመጀመሪያው ጋብቻን ሲባርከው ያስቀመጠውን ስርዓት ይዛ ነው ቤተክርስቲያን እየቀጠለች ያለችው ማለት ነው። እና ከዛ ቀጥሎ ስንት ጊዜ ማግባት ይችላሉ ከተባለ እንግዲህ ፍትሐ ነገሥቱ እንደ ጽንዓታቸው ቢችል በሞቱ ቢለያዩ አንደኛው፣ ከዛ በኋላ ያለውን ህይወቱን ለእግዚአብሔር ራሱን ሰጥቶ ቢኖር፣ የጾም የጸሎት ጊዜ አድርጎት ቢኖር ይመከራል። ይሄ ካልሆነ ግን ሁለተኛ እንዲያገባ በጣም በዛ ከተባለ ሶስተኛ እንዲያገባ፣ ከዚህ በኋላ ግን አረመኔነት ነው ይላል። እንግዲህ ከዛ በላይ መሄድ ይሄም በሞት የተለየ ከሆነ ነው። ከዛ ውጭ ግን በህይወት እያሉ አንድ ወንድ ከአንዲት ሴት ጋር፣ አንዲት ሴት ደግሞ ከአንድ ወንድ ጋር ነው መኖር ያለባቸው። እኔ እንደው በትክክል ጋብቻው ከተፈጸመ እድሜ ራሱ የሚተርፈን አይመስለኝም። ምክንያቱም አንደኛ ረጅም እድሜ ጠግበው ነው እነዚህ ባለትዳሮች አንዱ ከአንዱ የሚለየው ማለት ነው። በዛ ሰዓት ሌላ አይታሰብም። እንደውም የተለመደው ትሬንድ አንደኛው የተለመደው ልምድ አንደኛው በአካለ ስጋ በህይወት በማይኖርበት ጊዜ አንደኛው የቀረው ወደ ምንኩስናው ነው የቀረችው። እንደውም ምንኩስናን ብዙ ጊዜ አንዳንድ ሰዎች ሲተቹ እሰማለሁ፣ እኔ እቃወማለሁ። ካረጁ በኋላ ምናምን ምናምን የሚሉ ሰዎች አሉ። እነዛ ሰዎች እኮ በትዳር ኖረው ነው ያረጁት። በትዳር ኖሩ፣ ልጆች ወልደው አሳደጉ፣ አስተማሩ፣ ምናሉ ቀሪዋን እድሜን ግን በቃ ከእግዚአብሔር ጋር ልኖር ብለው መነኮሱ። ለምንድን ነው ሰው ስላረጁ ነው የመጡት የሚባሉት? ከመጀመሪያም ጀምሮ አብረው ነው ከእግዚአብሔር ጋር የነበሩት ማለት ነው እንጂ ወጣት ሆኖ ሳያገባ ምን ሳይል ሳረጅ መነኮሳል የሚለው እሱ አግባብ አይደለም። እንደዛ የሚመጣም ሰው ያለ አይመስለኝም፣ እኔ እርግጠኛ ነኝ። ግን ብዙዎቹ እናቶቻችን የሚመጡት ወልደው ቤታቸውን ኑሯቸውን ቀጥ አድርገው ይዘው
ከእግዚአብሔር ጋር ኖረው እንግዳ እየተቀበሉ አስራት መኩራት ይወጡ ቆይተው የቀረቻቸው ደግሞ ካላቸው ጥባት ካላቸው ፍቅር በቃ መንኩሼ ልኖር ብለው ነው የሚመጡት እነዛና እሱ ነው የተለመደው። በዚህ በመዝሙረ ዳዊት ምዕራፍ 89 ቁጥር 10 ላይ የዘመኖቻችን እድሜ 70 አመት ነው ይለና ቢበረታም 80 አመት ነው ቢበዛ ግን ድካምና መከራ ነው። ይሄን ወስደው የ80 ሚስቴ የ80 ባሌ ይላሉ። የእድሜ ልክ ማለት ነው። አዩ ሲጋቡ የእድሜ ልክ ብለው ነው ሞትን አያስቡትም እነሱ። አክሲደንት ነው ይሄ ድንገተኛ ነው። ድንገተኛ የሆነ ነገር ለተፈጸመበት ደግሞ እኔ እስከዛሬ ድረስ ካለው አንድ ነው በቃ ሊያገባ የሚችለው። ድንገተኛ ከሆነ ገና የሚቀረው እድሜ ያለ ማለት ነው። ስለዚህ ቤተሰብም የወለዷቸው ልጆችም ጨምሮ አግባ በቃ አባታችን ተጎዳ ወይ እናታችን ተጎዳች ብለው ይድሯቸዋል። ከዚህ በላይ አይሄድም እንደው በየምክንያቱ እየፈታን ካልሆነ በስተቀር እና ፍታ ነገስቱ አደጋ ሊከሰት ስለሚችል ሁለት ይለውና በጣም ከባድ ነገር ከሆነ ደግሞ እስከ 3 ለምመን ይፈቅዳል ማለት ነው። ይሄ ማለት ግን ስለተፈቀደ ዝም ብለን እየፈታን እናግባ ማለት ግን አይደለም። ሞት ቀድም እዚህ እንዳስቀመጠው አደጋው እንደዛ ቆሞ በጣም ጥሩ። አሁን ለምእመን ብለን ያነሳ ነው። እስቲ ወደኛ ቤትም ገብተን ለካህናት ለዲያቆናት ምን ያህል ይፈቀዳል እንደው የበለጠ ወደዚህ ጸናል ከምእመኑ ደግሞና ዲያቆን ከብዙ ንጽህት የሆነችውን በጥንቃቄ በማስተዋል ክብረ ክህነቱን መታከብር የክህነቱ አካል ስለምትሆን ማለት ነው። የክህነቱ አካል ነች። ስለዚህ ያንን አስቦ ተጠንቅቆ ማግባት አለበት። አንድ ብቻ እንዲያገባ ነው የሚፈቀድለት። አንድ ብቻ እንዲያገባ እንግዲህ አንድ አግብቶ እንግዲህ ያገባው ወደ ሁለተኛው ማዕረግ ይሸጋገራል። ወደ ቅስናው ማዕረግ ይሸጋገራል። እንደ አገልግሎቱ እንደ ትምህርቱ ሁኔታ ማለት ነው። ወደ ቅስናው ማዕረግ ይሸጋገራል። በዛች በአንዲት የክህነቱ አካል ነች ከሷ ጋር ጸንቶ ይኖራል ማለት ነው። ወደ ሁለተኛው ከሄደ ክህነቱ ይሻራል። አሁን ምእመን በቅድም ባልናቸው ምክንያቶች ነው እዚህ ጋርም ጋብቻ ሊፈርስ የሚችለው። ወይ በሞት ወይ በዝሙት ነው። ለሁለቱም ለምእመኑም ለካህኑም ምክንያቶቹ አንድ ነው ጋብቻ ሊፈርስበት የሚችለው። ዲያቆኑም እንደዚህ አይነት ነገር ቢገጥመው ሁለተኛ ላግባ ቢል ክህነቱ ይሻራል፣ ስልጣነ ክህነቱ ይሻራል። ሁለተኛ ማግባት ግን ሊፈቀድለታል። ዲያቆን ከነበረ ዲቁና ይቀራል፣ ቄስ ከነበረ ቅስና ይቀራል። አቶ ይባላል ማለት ምእመን ይሆናል ማለት ነው። ምእመን ይሆናል ልክ እንደ ምእመን ሆኖ ያገለግላል ከዛ በኋላ ማለት ነው። ስለዚህ ይሄ ሊሆን እንዳይሆን ምንድነው የሚሆነው? ዲያቆን የነበረ አግብቶ በሞት ወይ በዝሙት ብትለየው ክህነቱን ለማጽናት ወደ ስርዓተ ምንኩስናው ይሄዳል። ክህነቱን ያጸናል። ምርጫው እሱ ነው። ምርጫው ይፈልጋለሁ ካለ ክህነቴን አጽንቼ መኖር ፈልጋለሁ ካለ ሁለተኛ ማግባቱን ትቶ ክህነቱን አጽንቶ ይኖራል ወደ ምንኩስና ማዕረግ ሄዶ ማለት ነው። ቄስም ከሆነ ዲያቆንም ከሆነ አይ ባገባ ነው የሚሻለኝ ካለ ምርጫው እሱ ነው። የክህነቱ ስልጣኑ ይሻራል። ምእመን ሆኖ ሁለተኛ ጋብቻ ፈጽሞ መኖር ይችላል ማለት ነው። እኔ ክህነቱ ግን በጣም ከባድ እንደሆነ ታውቃለህ። ቤተክርስቲያን ክህነት ስትሰጥ መጀመሪያ መደላደል አድርጋ ነው የምትሰጠው ማለት ነው። ዝም ብላ አትሰጥም። አሁን ከድቁና ወደ ቅስና ወደ ትልቁ ማዕረግ ከፍ ስንል በነገራችን ላይ ቅዳሴ ላይ ራሱ ለዲያቆኑ ይጸለይለታል እኮ አይደል? ይሄንንም ዲያቆን ወደኛ ማረግ በጣም የሚገርም ነው። አዎ ወደኛ ሹመት ከፍ ወዳለ እና ክህነቱን መስቀል ስትሰጠው የመጀመሪያ የምታስቀምጥለት ወይ ማግባት ወይ መመንኮስ ነው። ከዲቁናው ወደ ክህነቱ ከፍ ካለ ማለት ነው። ሲያገባ መስቀሉን ሰጥዋለች። እንደገና አሁን ትዳሩን ደግሞ ሲያጣ በሞት በዛው ትቀጥላለህ ወይስ ደግሞ ያንተ ምርጫ በትዳሩ መቀጠል ነው? አሁንም መደላድል ታመቻቻለች ማለት ነው። ወደ ምንኩስናው ነው የሚሄደው ሲል የሰጠችውን ክህነት ታስቀጥልለታለች። አይ ወደ ምንኩስናው አልሄድም፣ ፈተናው ከባድ ስለሆነ በትዳር ወይ ፍሬ ላያፈራ ይችላል፣ ወይ ድንገተኛ ነገር ሊሆን ይችላል፣ የቤተሰብም ጫና ሊኖር ይችላል። በዛ ህይወት ደግሞ ፈቃደ ስጋም ከባድ ስለሆነ መቀጠል ከባድ ሊሆን ስለሚችል ወደ ትዳሩ ነው ካለ ደግሞ የሰጠችውን ክህነት በክብር ታነሳና እንደ ደጋግ ምእመናን ቆጥራ ታስቀጥለዋለች ማለት ነው። ስለ ክህነቱ ነው። ጋብቻው ሰው በመሆናችን ሁላችንም ላይ ህጉ እኩል ነው። ግን ከሰውነት ደግሞ ለየት ስንል ካህን ስንሆን ደግሞ የጋብቻው ህግም በእኛ ልክ ነው የሚሆነው ማለት ነው፣ በካህኑ ህግ ማለት ነው። እንደውም ጋብቻችን ሁለተኛውን ጋብቻ ለካህን ሲሆንላ ለምእመንም አንደኛ በጋብቻ ከመጀመሪያው ጋብቻ ታንሳለች ይላል ሰርፍታ ነገስቱ። አይገርምም? ሁለተኛ ጋብቻ ከመጀመሪያው ጋብቻ ታንሳለች ይላል። የመጀመሪያው ጋብቻ በስርዓተ ክሊላው የምትፈጸሙ ታንሳ ሁለተኛ ደግሞ እንደገና ይቺን ሁለተኛ ጋብቻ
ካህናቱንም ታሳንሳለች ይላል። አይ ሁለተኛ ከክህነት ክብር ታወርዳለች ማለት ነው። ስለዚህ በምእመንም አትፈልግም በካህናትም አትፈልግም ግድ ሲሆን ነው እንጂ በመመንም ትንሽ ስለሆነች ከሁለተኛ ጋብቻ ከመጀመሪያው ጋብቻ ስለምታንስ መመንም አይፈልጋትም ከክብርም ስለምታሳንስ ካህንም አይፈልጋትም። ፍትሐ ነገሥቱን እዚ አንቀጽ 24 ላይ ነው ስለ ጋብቻ የሚያብራራው ላይ የመጀመሪያው ቁጥር 834 ላይ አንቀጽ 24 ቁጥር 834 ላይ መጀመሪያው ግቢ ባንዲት ሴት የሚሆነው ነው ይላል። የመጀመሪያው ግቢ ባንዲት ሴት የሚሆነው ከሁለተኛይቱ ጋራ ማለት ያቺ ሴት ይያለች ሳይሆን ስትሞት ማለት ነው። ከሁለተኛይቱ ጋራ የምትሆነው ሁለተኛይቱ ግቢ ግን ከፊተኛይቱ ታንሳለች ያለ ትንሽ ነች ማለት ነው። ንዑስ ነች ለዚች የማስተሰሪያ ጸሎት ያድርጉ እንጂ ተክሊል እንዳይደርስላት በህግ ተጽፏል ይላል። አንድ ጋብቻው እንደምታንስ ነገረን። ሁለተኛው ለካህናት ሁለተኛ ቢቻልም ክህነታቸውን ስለምትቀማቸው ለካህናት ደግሞ ከክብር ስለምታሳነሳቸው እንዲላል እቺ ክቡራንን ከክብራቸው ታዋርዳቸዋለች። ካህናትን ነው አየህ ከክህነት በላይ ክብር የለም። ክቡራንን ከክብራቸው ታዋርዳቸዋለች። እነዚህም ካህናት ናቸው ይቺ ለነሱ የተናቀች ትሆናለች ይላል። እንደገና ቁጥር 902 ላይ ሁለተኛ የሚጋቡት ወንዶች ካህናት ቢሆኑ ከሹመታቸው ይሻሩ ከዚያም በኋላ ቢደግሙ የረከሱ ናቸው ይላል። ወደ 3 ደግሞ አይሉ እነሱ ምመኑ ወደ 4 እንደተከለከለው እነሱ ደግሞ ወደ 3 አይሉ ከዛ በኋላ ቢደግሙ ግን የረከሱ ናቸው ይላል። ስለዚህ በዚህ ምክንያት ነው ካህን ከሆነ በዚህ አቅጣጫ ነው መጓዝ ያለበት ምመን ከሆነም በዚህ አቅጣጫ ነው መጓዝ ያለበት። ቀደም ላይ አንስታችሁታል ሐሳቡን ግን በደንብ አድርገን አጥርቶ ለማለፍ ስርዓተ ተክሊል የሚፈጸምላቸው በተለይ እቶቻችን ድንግልናቸውን ያጡበት ምክንያት በግዳጅ ተደፍረው ቢሆኑ አንዳንዴም ደግሞ በተፈጥሮ የሚባሉ አሉ። ድንግልናይም በተፈጥሮ ናጣውት የሚባላልና እነዛ ቢሆኑ ቤተክርስቲያን የምታደርግላቸው የሆነ ነገር ምንም የለም ማለት በተክሊል የሚያገቡበት እድል የለም። መጀመሪያ ደረጃ ድንግልና ለሁለቱም ጾታ ነው፣ ለወንዱም ለሴቱም ነው። ድንግል መሆን ከደም መፍሰስ አለመፍሰስ ጋር ብቻ ሳይሆን ለእግዚአብሔር ሕግ መታመን ነው፣ ታምኖ መኖር ነው። የወንዱ ደም ስለማይፈስ የሴቷ ደም ስለሚፈስ በሚል ድንግልና የሚባል አይደለም። ይሄ ብዙ ጊዜ ከዛ ጋር ስለሚያያይዙት ማለት ነው። ድንግልና ለእግዚአብሔር ሕግ መታመን ነው በዋናነት ልንይዘው የሚገባው ነገር ማለት ነው። እና አብሮ የተነሱት ነገሮች በግዳጅና በተፈጥሮ ማጣት የሚሉ ናቸው። እንግዲህ ለእነዚህ እንደው ስርዓተ ተክሊል አትፈጽምላቸውም ነው አይደል? ብትፈጽምልኝ ይቻላል መቻች ነገር አለ ወይ ነው አይደል? እኔ ጥያቄውን በጥያቄ እስኪ ልመልሰው። መጀመሪያ በተፈጥሮ ማጣታቸውን በምን አወቁት? ሞክረውት ነው? ሞክሮ ማለት ያው ድንግልና ታጣ ነው እንግዲህ። ስለዚህ ዝሙት ሆነ ማለት ነው። ስለዚህ በተፈጥሮ አተነዋል የሚለው አያሳምንም። በተፈጥሮ ለማጣታቸው ማረጋገጫ ስለሌላቸው ማለት ነው። ሩካቤ ፈጽመው ፖዚቲቭ እናርገውና ዘመኑ ያለንበት ዘመን በጣም ቴክኖሎጂ የረቀቀ አንዳንድ ሰዎች ራሳችንን ቼክ እናርግ ብለው የሆነ የተጠራጠሩት ነገር ሲኖር በሕክምና ሊያረጋግጡ ይችላሉ። እዛ ድረስ መሄድ ያስፈልጋቸው እኮ የተነካካ ነገር ሲኖር ነው። ምንም ሳይኖር ሰው ተነስቶ ድንግልኛ አይደለሁም እስኪ ሐኪም ቤት ሂጅ ላረጋግጥ አይልም። ስነ ልቦናውም እኮ እንትን ስንለው የሆነ የተነካካው ነገር ካለ ግን ድንገት በዛች አጋጣሚ አጥቼው ሊሆን ይሆንን ብሎ ነው ቼክ የሚያደርገው። እና መነካካት አለ በሁሉም እንጂ ሆዴን ሳያመኝ ሆዴን አሞኝ ይሆን እንዴ ብዬ ሐኪም ቤት አልሄድም። ትክክል። በጣም ሆዴን የሚያሳምመኝ ነገር ከወሰድኩኝ ግን ያ የወሰድኩት ነገር ሆዴ ሊያሳምመው ይችል ይሆን ብዬ ሐኪም ቤት ሄዳለሁ እንጂ ለሆዴ ህመም ምክንያት የሚሆን ነገር ምንም ሳላደርግ ሆዴን ሊያመኝ ይችላል እስኪ ቼክ ላድርጋለን። ስለዚህ አሁን በሳይንሳዊ መንገድም ቼክ አድርገ የሚባልበት ነገር በተፈጥሮ አጣሁት ለማለት እኮ ምክንያት አለ፣ መነሻ አለ ማለት ነው። እና በተፈጥሮን ያጣሁት የሚለው አያሳምንም ማለት ነው። በግዳጅ ያጡ የሚለው እኔ ግዳጅ የሚለውን ተገዶ መደፈር የሚለውን ወንጀል የሚያስከብር አካል አለ የሚጠይቀው ያ ነው። ግዳጅ ነው አይደለም የሚለውን ግዳጅ ነው ማለት በራሱ ጥያቄው ስለሚገባ ማለት ነው። ማስገደድ ምንድን ነው በራሱ? አንዳንድ ጊዜ እኮ ሴቷ ወንዱን ለዛ እንዲገደድ አድርገው አስገድደው ከሆነ አስቀድማ መድፈሩ ነው አይደል? በተለመደው ወንዱ ሴቷን ላይ ሩካቤ ፈጸመ አስገድዳት ይባላል። ለዚህ መነሳሳት ምክንያት ከሆነች ግን እኮ ያስገደደችው እሷ ነች። እግዚአብሔር ይስጥልኝ። አንዳንዴ እንደውም እኔ ምንድን ነው መሰማው መሰለ፣ ይቀጥራታል፣ እንዲህ አይነት ቦታ ነው ያለሁት፣ ከዛ ትሄዳለች፣ ከዛ አብረው ሻይ ቡና ይላሉ፣ ከዛ ብዙ ነገር አብረው እየተጨዋወቱ ይቆያሉ። ከዛ በኋላ እሱ ፍላጎቱን ሲገልጽ እሷ እምቢ ትላለች፣
ያን ጊዜ ግንኙነት ይፈጸማል። ይሄም ተገድጄ ነው የሚባለው። አየ ይሄ አንደኛው ደግሞ ተገድጄ ዝም ብሎ ስራዋን እየሰራች የማታቆሰው መጥቶ አሁን በጦርነት በመን በአገራችን ላይ የምናየው ነገር እሱም ተገድጄ ከሆነ ያኛውም ተገድጄ ከሆነ ከባድ ነው እንዳለው ነው። በምንድን ነው የምናጣራው? ለምንድን ነው ተራቁታ አሁን ሲመጣ ለዛ የሚዳርግ የሚያነሳሳ ነገር ያደርገች ራሷን ሳትጠብቅ ካለባበስ ስርዓት ራስን ከመጠበቅ አንጻር መንዝርጌጥ አሁን እንኳን አንዱ ለሰው ለዝሙት የሚያነሳሳ ነው። ምትቀባው ምታረገው ምትለብሳቸው ነገሮች ወንዱ ለዛ ስለዚህ አስገዳጁ እሱ ሳይሆን እሷ ነች አስገደደችው። ያላሰበው እንዲያስብ አድርጋለች። ሐሳቡ ፍላጎቱ እንዲነቃቃ አድርጋለች። ይሄ ሁሉ ነገሮች ይሄን ማጣራት ያለበት የቤተክርስቲያን አለች። ይሄን ምታጣራው ይሄን ጉዳይ ማጣራት ያለበት ወንጀልን የሚመለከት ሌላ አካል ነው ማለት ነው። የቤተክርስቲያን ድርሻ ምንድነው? ድንግልናውን ጠብቀው መጥቷል አልጠበቀም? ነጥቤና ግን ተወከ ነው አላልኩም። ድንግልናውን ጠብቀዋል አልጠበቀም? ነኝ ካለችም እኮ ቼክ አርጋ ሰጣጣቀም ቤተክርስቲያን በተፈጥሯጣው ትላለች። ቤተክርስቲያንም ስራተ ተክሊል ስታደርግ እኮ ቼክ ማድረጊያ ምንም ነገር የለም። በቃ እምነት ብቻ ነው። በቃ በእግዚአብሔር ፊት ለካህኑ ራሷን አቅርባም ታሳየው ነው። አሁን ካህኑ እኮ እርሷ የተናገረችውን ይዘው ነው ወይም እርሱ የተናገረውን ንሳ ልጃቸው የተናገረውን ይዘው ነው የሚመሰክሩት። ልጆቼ ናቸው ስርዓተ ተክሊል ይገባቸዋል፣ አይ ስርዓተ ተክሊል አይገባቸውም የሚለው የመጨረሻ ወሳኝ እኮ የንሳ አባት ነው። ልጆቹ እንትን ካል በኋላ ማለት ነው። ይሄን ደግሞ የሚመሰክሩት ካህኑ እግዚአብሔርን ዳኛ አድርገው ልጆቹ የተናገሩትን ነገር ይዘው ነው። ከዚያ ያለፈ ግን በዚህ ጊዜ ተገደው እንደዚህ ሆኖ የሚለውን ነገር የማጣራትም ኃላፊነት የላትም ቤተክርስቲያን። ያንን ማጣርታ በግዳጅ ስለሆነ ይሄ ይደረግ የምትልበት የምትወስንበት መንገድ የላትም። ስለዚህ ተገድጄ ነውም በተፈጥሮ ነውም የሚለው ቤተክርስቲያን መጥቶ ለማስፈጸም ምክንያት ሊሆን አይችሉም ማለት ነው። በተፈጥሮ ድንግልናቸውን ላጡ እና ተገደው ለተደፈሩ ተገደው የሚለው የሚያውቁት እነሱ ናቸው። ቤተክርስቲያን የምታጣራበት ነገር ስለሌለ ዞሮ ዞሮ ተራክቦ ፈጽማለች በሚለው ነው ቤተክርስቲያን ስርዓተ ተክሊል የማትፈጽመው እስካሁን ባየ ነው ማለት ነው። ተገዳም ይሁን ወዳም ይሁን እዛው ዝርዝር ውስጥ አትገባም ቤተክርስቲያን። እሱ ማጣሪያ የላትም። የህግ አካላት ናቸው የሚያጣሩት። ግን ያቺ ልጅ ግብረ ስጋ ግንኙነት ፈጽማለች። ያ ከተፈጸመ በትዳርም ይሁን ያለ ትዳር ለስርዓተ ተክሊል አያበ ሽልማቱ እኮ ድንግልና ለጠበቀ ነው የሚለው። ድንግልና ለጠበቀ ነው የሚለው እንጂ ድንግልና ለሌለው ተገዶ ለተደፈረ አይልም። በተፈጥሮ የሚለው በምን አወቁት ነው የሚታወቀው? ጫጉላ ቤት ከተገባ በኋላ ነው። ያንንም ደግሞ ባለቤቷ ሊሆን ይችላል የሚናገረው አይደለ? እሷም ከዛ በኋላ ድንግልና የለኝም ልትል ትችላለች። ኦልሬዲ ስርዓቱ ተፈጽሟል። ስርዓተ ተክሊሉ በጋብቻው ተፈጽሟል። ስለዚህ ይህን መፈጸሙ ኃጢአት ይሆንባታል ወይ ከሆነ ለማታውቀው ነገር ተጠያቂ አይደለችም። አሁን እኛ እኮ ንስሐ ስንገባ ራሱ ለምናቀውና ለተናገርነው ኃጢአት አይደለም ንስሐ ምንገባው። ከዛ በኋላ ካህኑ ምን ይላል? መንፈስ ቅዱስ ያወቀው ሰይጣን የሸመቀው አይደል? በማወቅም ባለማወቅ የሸመቀው ነገር ሊሆን ይችላል። ባለማወቅ የእሱ ስሬት ታገኛለች እና እዛ ውስጥ ገብተን ባንመራመር ጥሩ ነው የሚል ነው። ወደ ባህላችን ወደ ሀገራችን ደግሞ ስንመጣ እንዴት ነው ያለው? በተለይ የጋብቻ ስርዓት የሰርጉም ጊዜ ከልጅነታቸውም ደግሞ በአንቀልባ ላይ እያሉ ወይም የአንቀልባ ጋብቻ የሚባላል የመጀመሪያው እሱ ምንድን ነው? ሁለተኛ በሰርግ ላይ በዛው አያይዛችሁት እንዲጨርሱት ብዬ ነው። ሰርግ ሲከናወን ሰርጉ በተለይ የመልስ ቀን በግ ታርዶ በጉን ተራምዶ ነው ደም ፈሶ ነው ወይም የሆነ ብቻ የሚታረዱ ታርዶ ደም ተሻግሮ ነው የሚገባው እና እነዚህ ስርዓቶች ጥሎሽስ ምንድን ነው? እንደው ወደ ባህሉ ገባ ሃይማኖታዊ ይዘቱን ሳልጨረሰን ወደ ባህሉ ገባ ብለን እንድንመለከት እስኪ። ሀገራችን በገጠር አካባቢ አሁንም ድረስ ያለ አንዳንድ ቦታ ያለ ይመስለኛል። አንቅልባ ጋብቻ ገና ህጻናት ተወልደው አንቅልባ ማለት ማዘያ ነው። ማዘያ ህጻናት የሚታዘሉበት ማለት ነው እና ገና በእናታቸው ትከሻ ላይ ያሉ ወላጆች የሚፈጽሙት አይነት ጋብቻ ልጅህን ለልጄ አይነት ብለው ልጅሽን ለልጄ ልጅህን ለልጄ እንደ አይነት ነገር ተባብለው እርስ በርሳቸው ዝምድናቸውን የሚያጠብቁበት ማለት ነው። በቤተ ክርስቲያናችን ጋብቻ ወንዱ ሴቷን ሴቷም ወንዱን ፈቅደው እርስ በርስ የሚፈጽሙት እንጂ በሌላ አካል ፈቃድ የሚፈጸም አይደለም። ቅድም የሚያነሳኑ ላይ ስርዓተ ጋብቻው ሲፈጸም ከሚገቡት ቃል አንደኛው ወድጄ ፈቅጄ ተቀብያታለሁኝ፣ ወድጄ ፈቅጄ ተቀብየዋለሁኝ ነው የሚለው። ስለዚህ የሁለቱም መውደድ መፍቀድ ያስፈልጋል። እነሱ ባልፈቀዱበት እርስ በርሳቸው ባልተግባቡበት ሁኔታ ጋብቻ አይመሰረትም። እንግዲህ አንዳንድ ጊዜ ባህሉም ስርዓቱም አስተዳደጉም ይዟቸው በዛ አይነት ጋብቻ ኖረው ልጅ ወልደው ምን ይኖሩ ይችላሉ። ተዋልደው የልጅ ልጅ አይተው ጊዜያቸው ያለፈ አሁንም ያሉ ሊኖሩ ይችላሉ። እሱ ሌላ መንገድ ነው። እንደዛ ስለሆነ የተፈቀደ ነው ማለት አይደለም።
ቤተክርስቲያን ጋብቻን አንደኛ ቅዱስ ምታረገው ሁለቱም ወደው ፈቅደው መጥተው በስርዓቷ ስትፈጸሙ ነው። የጋብቻ ደግሞ እድሜ ያላት ቤተክርስቲያን ፍትሐ ነገሥቱ በግልጽ ያስቀምጣል። ለአቅመ አዳም ማድረስ ለአቅመ ሔዋን ማድረስ ይሄ እድሜያቸው ሳይደርስ ጋብቻ አይፈጸምም። በሀገሪቱ ወንጀል ነው። የቤተክርስቲያንም ስርዓት ተገቢ አይደለም። ያላቻ ጋብቻ። ስለዚህ ጋብቻ የሚፈጸመው እድሜያቸው ደርሰው ለራሳቸው ላይ መወሰን በሚችሉበት ጊዜ ነው። ወንድ ቢያንስ 18 ዓመት፣ ሴቷ ቢያንስ 15 16 ዓመት ሊሆናቸው ይገባል። እንግዲህ በዚህ አጋጣሚ ሴቷ ቀድማ ትበስላለች ማለት ነው አይደል? ወንዱ በ18 ዓመት የሚያስበውን እኩልነት ብለው የሚያስቡት ነው እዚህ ጋር ለማንሳት ማለት ነውና ማቹርድነች በ15 ዓመቷ እሱ በ18 ዓመት የሚያስበውን ተግባብቶ መኖር ይችላሉ ማለት እኮ ነውና ሲፈጠሩም እኮ እሱ 15 እሱ የ30 ዓመት። አሁን ላይ ግን ይሄ ፌሚኒስት የሚባሉ የሴቶችን እኩልነት ምናምን እያሉ ሴት እንዲነች ምናምን ቤተክርስቲያን ቀድማ በተፈጥሮ ያስቀመጠችው ይሄ ስርዓቷም ራሱ የሚያሳየን የተሰጣት ጸጋ አለ። ስለዚህ በዚህ እድሜያቸው ካልደረሱ በስተቀር ነው አሁን ማንሳት የፈለኩት እዚህ ጋር እነሱ ወደው ፈቅደው ሳይሆን የሚፈጸመውን ጋብቻ አትቀበሉም። ማለይ ይቅርታ ላቋርጠው ተነቀሲስ ምንድነው ለል ምእመናን ጋር ጥያቄ ሊፈጠር የሚችለውን ብዬ የሰላሰብኩኝ ነው። አሁን እንደ እውነት ነው በልጅህን ለልጅ ተብሎ ገና በልጅነት ለዝምድናው ነው። ግን እውነት ለመናገር እኮ የሚጋቡት እኮ ሲደርሱ ነው እነዚህ ልጆች። እውነት ነው ግን አልፈቀዱም አነሱ እኮ ከዛ በኋላ ቁጥ በእድሜያቸው ደርሶ ቢሆንም ግን ቤተሰቦቻቸው ስላስቀመጡላቸው ነው እንጂ እነሱ ፈቅደው አይደለም። አዎ ልክ ነው። ግን ላነሳም ነው እኮ ምን አለ መሰለህ አንቺ ተሰተሻል አንተ ተሰተሃል እየተባሉ ነው ያድጋሉ። አዎ እና ሌላ ሰው እንዳያዩ ሌላ ሰው እሱ ማየት እንደሌለበት መጨረሻ ላይ ሌላ ሰው ቢፈልጋት እኮ የፈልጋትን አካሉ ሊያጠፉት ይችላል። አሁን አንድ ቦታ ላይ ያለው ተሰጣለች እሷ እንዴት አንተ ይሄን ታስባለህ ተብሎ መገዳደሉ ላኩ አለበት። ጠለፋም በዚህ ምክንያት ይመስለኛል ኦልሬዲ ከተሰጠች ጠልፊያት ነው ይጃት ሜዶው የሚለው ደግሞ ሌላ ሰው ይነሳል ማለት ነው። ይሄ ብዙ ነገሮችን የሚያመሰቃቅል ነው ስንመለከተው ማለት ነው። እድሜያቸው ደርሶ ቢሆንም ጋብቻውን የሚፈጽሙት እነሱ አስበውበት መርጠውት አይደለም ያንን ጋብቻ እየመሰረቱ ያሉት። ምናልባት የቀዳሚ አባባል እነሱ ተሰጣጡ ግን ካደጉ በኋላ ፈቅደው ጋብቻውን ቢፈጽሙትስ ነው። በፈቅደውማ ከሆነ የፈቃዱ የነሱ ነው። አሁን ማቹርድ ከሆኑ በኋላ ፈቅደው ከሆነ የፈቃዱ የነሱ ነው። ስለዚህ ያን ዛ ቤተክርስቲያን አባቴ ፈቅዶልኝ አባቴ መርጦልኝ አይደለም የምትለው ቃል የምትገባው እኔ ወድጄው ፈቅጄው ነው የምትለው። ያንን ካልሽ ትቀበላለች ቤተክርስቲያን። ወድጄው ፈቅጄ ብላለች። እሱም ያው እናቴ ስላስገደደችኝ እሷ እንዳትረግመኝ ብዬ አይደለም የሚለው የእሷን እንደው ቃል ለመጠበቅ ብዬ አይደለም እኮ እዚህ ላይ የሚለው እኔ ወድጄ ፈቅጄ ተቀብዣታለሁ ከሆነ ቅድመ ጋብቻ ያለው በእጮኝነት ጊዜያቸው አንደኛው ካህኑ ሊያጣሩት የሚገባው ነገር ይሄ እኮ ነው። የራስ ፈቃድ አላቸው ወይ? ጋብቻቸው ለመፈጸም ዝግጁ ናቸው ወይ? ትዳር እኮ ጋብቻ ተቋም እኮ ነው። በሌላ አስገዳጅነት ተመስርቶ የሚኖር ሳይሆን እነሱ ወደው ፈቅደው የሚመሩት ትልቅ ተቋም ነው። የማህበረሰብ ትውልድ የሚተካው እኮ በትዳር ውስጥ ነው። ነገ ምን አይነት ትውልድ ነው የሚወጣው? እነዚህ ሰዎች ሳይፈቅዱ የሚያደርጉት ነገር እኮ ከሆነ ጋብቻውን በስነ ልቦናው በአካሉ የተጎዳ ትውልድ እኮ ነው እየተተካ የሚወጣው። ስለዚህ ሁሉንም መሰረታዊ ነገር ስጋዊም መንፈሳዊም ህይወታቸውን በአግባቡ ለመምራት የጋራ ፈቃድ ያስፈልጋቸዋል። ይሄ ሳይሆን ቤተሰብ በገባው ቃል ኪዳን ግን ኖረው ሌላ ላግባ ቢሉ አንዱ ጥያቄ ምን ነው? እሱን ላነሳ ነበር። አዎ ካደጉ በኋላ ሌላ ላግባ ቢሉ ያንኛውን ጋብቻ ቤተክርስቲያን ጋብቻ አትለውም ከመጀመሪያው። ዋናው ደጋግመ እንዳነሳ ነው ራሳቸውን ጠብቀው እስከመጡ ድረስ ትክሊል ትፈጽምላቸዋለች። የእናቴ አባት ቃል ቢያጥፉ ኃጢአት አይሆንባቸው። ቤተክርስቲያን ከቤተክርስቲያን ትምህርት በላይ እኮ አይደለም የእናቴ አባት ቃል። ቅዱስ ጳውሎስ ምንድን ያለው? ወላጆቹ አባቶቹ ልጆቻቸውን በጌታ አይደል በጌታ ትእዛዝና ተክሳስ አሳድጓቸው እንጂ አታስቆጧቸው የሚለው ልጆቹን ሲመክር ማለት ወላጆችን ሲመክር። ወላጅም ልጅን ማሳደግ ያለበት በስርዓተ ቤተክርስቲያን በህገ እግዚአብሔር ነው እንጂ በራሱ ፈቃድ እኮ አይደለም። የቤተክርስቲያን ስርዓት ምን ይላል የእግዚአብሔር ህግ ምንድን ነው የሚለው የሚለውን ነው ይዞ ነው እንጂ ራሱ ስለፈቀደና ባህሉ ስላስገደደ ብቻ በሚል ረግመሃል ማለትም አይቻልም። የእግዚአብሔር ህግ ይቀድማል ከመጀመሪያው። ከኔ ይልቅ እናት አባቱን የሚል ለኔ ሊሆን አይገባም የሚለውም እኮ የሚመጣው እዚህ እኮ ነው። ከኔ ይልቅ እናት አባቱን የሚል አይ ከእግዚአብሔር ህግ ይልቅ የእናት አባቴን ነገር ነው የምሰማው ማለት አይቻልም። የእግዚአብሔር ህግ ምን ይላል ነው መቅደም ያለበት። ስለዚህ በቤተክርስቲያናችን ስርዓት እናትና አባት ቃል ስለተገባቡ ብቻ ጋብቻችሁን ፈጽሙ አይባልም። እናትና አባታችን ቃል ቢገባቡም እኛም ግን ተዋደናል ተፈቃቅደናል ካሉ ያን ሰዓት ጋብቻችሁን ትፈጽምላቸው። እኔ ብዙ ጊዜ በኋላ መጣበታለሁ የሚቸገሩት በተለይ ግቢ ጉባኤ ላይ ያሉ ወንድሞች እናቶች በጣም ሲቸገሩ አነሳለሁ አያለሁ። የጾታ ትምህርት ስናስተምራቸው እኔ እኮ ተሰጥቻለሁ
ቃል አለብኝ ስለ አሁን ስለ ጋብቻ ትምርቱን እየተማሩት ሲመጡ ያኛው ትክክል እንዳል ሆነ አንደኛ ደግሞ እነሱ ለከፍተኛ ትምርት ወደ አዲስ አበባ መጥተዋል እዛ የቀረው አካል ወይ ከቤተሰብ ጋር ነው ያለው ወይ ገበሬ ነው ወይ ደግሞ ሴቷን ብትሆን ቤት ውስጥ ልትሆን ይችላልች አሁን እየበሰለ ሲመጣ ያኛውን ጋብቻ መቀጠል እንደሌለበት ያስባል ማለት ነውና ግን ደግሞ ቃል ማፍረስ ደግሞ የሚል ከባድ ነገር አለ እና በጣም የሚቸገሩበት እነሱ ናቸው በኋላ ላይ መጣበታለሁ እንደው ቀሲስ በተናገረው ላይ እኔ ያው ዞሮ ዞሮ ከዚህ ከለማድና ክርስትና አንጻር ሁልጊዜ ምናነጣጠረው የቤተክርስቲያን ህግ ላይ ፍትሐ ነገስቱም ላይ ስለሆነ ከዛ አንጻር የተወሰነ ነገር ላንሳ ፍትሐ ነገስቱ እንደዚህ ይላል በዚህ ባንቀጽ 24 866 ላይ ጋብቻ የሚጋቡት ይላል የሚጋቡት የሁለቱ ፈቃድ እነሱ ከስልጣናቸው በታች ባሉ በሞግዚቶቻቸው ፈቃድ ካልሆነ በስተቀር አይደረግ ይላል አንዳንድ ጊዜ የሁለቱ ተጋቢዎች ፈቃድ ብቻ አይደለም ወላጆች መጠየቅ ደግሞ አለባቸው ዝም ብለው እነሱም ሊገቡ ይችላሉ አየ ኖ ይሄኛው ልጅ ሃይማኖቱ እንደዚህ ነው እሷ እንደዚህ ናት እኔ ጋብቻውን እስማማለሁ ነገር ግን ችግር አለ ብለው ከተናገሩ እኛ ከተስማማን እነሱ ምን አገባቸው ተብሎ ጋብቻ አይፈጸምም ማለት ነው ቤተሰብም እኮ አለ ይመጣል ማለት ነው በቤተሰብ ብቻ ጋብቻ አይፈጸምም በሁለቱ ፈቃድም ብቻ አይፈጸምም ሁለቱንም ያጸናል ቤተሰብ ወይም ደግሞ ሞግዚቶቻቸው ሲፈቅዱና ሁለቱ ተጋቢዎች ሲፈቅዱ ብቻ ካልሆነ በስተቀር አይፈጸም አይደረግ ይላል ይሄ የጋብቻ ተክሊል ከማድረስ ይከለከላል ይላል እነሱ ካልፈቀዱት በቃ ውድቀም ቤተሰብ ቢፈቅድም ማለት ነው ጉዳዩ ግን አሳማኝ መሆን አለበት ይላል ሙሉ ለሙሉ የዚህ የገጠሩን ባህል አናጠለሽው ሙሉ ለሙሉ አናጠ ያደረጉበት የነሱ ኢንቴንሽን አለ ምናልባት የሃይማኖት መጠበቅን አስበው ሊሆን ይችላል በዛ አካባቢ ችግር ኖሮ ወይ ደግሞ ከዛ ቤተሰብ ጋር አንድ መሆን መልካምነቱ ነው ዝምድናውን አስበው ሊሆን ይችላል በክፋት ብቻ አናስበው ለዚህም ነው አንድ አንድ ጊዜ የልባቸውን ያያየ እግዚአብሔር ጋብቻው ይሰምርላቸውና እነዛ ሰዎች ለስጋው ደሙ ሊበቁ ይችላሉ ግን ደግሞ በዚህ ሰው የሚጎዳ ከሆነ ነፍስ ማትጠቀም ከሆነ ደግሞ ማሰብ አለብን ነው ቀደም እንዳልኩት የግቢ ጉባኤ ተማሪዎች ይቸገራሉ እዚህ መጽሐፍ ቅዱስ ለምን ይላል ልጆች ሆይ ለወላጆች በጌታ ታዘዙ ይሄ የሚገባ ነው ታዘዙ ብቻ አይደለም ያሉ በጌታ ታዘዙ እግዚአብሔር በሚፈቅደው በቤተክርስቲያን ህግና ስርዓት እግዚአብሔር በሚወደው መንገድ ታዘዙ እነሱ ይሄንን የእግዚአብሔር መንገድ እንዳንከተል ያደርገናል ካሉ በጭራሽ አሁን ያችን ልጅ ቤተሰቡ ያጨለተን አልፈልግም ያለበት ምክንያት ነው ትልቁ ምክንያት ምንድነው ምክንያቱ ያልወደደበት ምክንያት ከሌላ ሰው ጋር ከሚፈጽመው ጋብቻውን ከሷ ጋር ቢፈጽመው ምንድነው ችግሩ በዚህ በስጋዊ ነገር ተመርቶ ከሆነ አግባብ አይደለም ግን መንፈሳዊ ነገሩ አድልቶ ጋብቻውን የሚቀበለው ከሆነ ግን በራሱ ችግር የለውና በደንብ ማጤን ያስፈልጋል ከሃይማኖት አንጻር ከሥርዓት ቤተክርስቲያን አንጻር ካሳማኝ ምክንያቶች አንጻር እነዚህ ነገሮች ማጤን ያስፈልጋል ቢላዩ ጥሩ ነው ወደ ምንልበትም ልንመጣ ስለምን ይችላል ማለት ነውና ለማድ አንቀልባ ላይ ቤተክርስቲያን ሄደው ነው ደግሞ ቃል የሚገባቡት ሁለቱም ያዝሏቸውና ቤተክርስቲያን ሄደው ልጅሽ ላይ ቃሌ ነው ብሎ ይገባባሉ ከተማ ውስጥ ምን ያንዳንድ ያያለው ዝም ብሎ አንዷን ጎተታርጉ ሄደና ቤተክርስቲያን በሩን ያጂ ይላታ አው ከዛ በኋላ በቃ እኔ አንቺን አልከድም ቃል ተገባባ እና ከዛ እሱ ሲያመነዝር ስታየው ታለቅስና እኔ ቃሌን እንዴት ነው ማጥፈው አንዴ ተናግር ያለው ስለዚህ እንዲም ሆኖ ከሱ ጋር መጋባት አለ ይሄንን ቃል ቤተክርስቲያን አጣቀው በነገራችን ላይ ማለት እነሱ ናቸው የሚያቆጥ አንቺው ታመጭ በስሜት የሚገቡት እንደው እኔ ካንቺ ውጪ ብሄድ ቅዱስ ገብርኤል ስንጥቅ ያርገኝ እሷ ደግሞ ይበልጥ ወዳለው ስትል ስንጥቅጥቅ ያርገኝ ትላለች ኦቨር ሸንጥቀኝ ይሄ ስሜት አይደለም በጣም ይገርም ቢያደርገው አሁን ከባድ እኮ ነው ታስበው ማለት ግን ደግሞ ሳያደርገው ነው እነሱ ቃል ኪዳን ገብቻለሁ የሚሉት እኮ እሱ ሲሰነጠቅ አልታየም ቸርነቱ የእግዚአብሔር ቸርነት እንደው ግን ይቅርታ በጣም እዚህ ቃል ኪዳን ስትሉ ይሄ ቃል ኪዳን እንደው ቀለበቱን ቤተክርስቲያን ተንበርክኮም ይሰጥቶ እንደዚህ ኬክ ሲቆርሱም ሴሪሞኒ ኖራል ብቻ ከሰልሙ ፕሮፖዝ ማድረግ ይልታል አዎ ያው እና እሱ እንዴት ነው ግን እንደው በጥቂቱ ፕሮፖዝ የሚባል ይላል ቤተክርስቲያን ታግቢኛለሽ ተንበርክኮም እና ይሄ ቤተክርስቲያንም የሀገርም ባህልም አይደለም ቤተክርስቲያንም ስርዓት አይደለም እንደ ኢትዮጵያነቱም ኢትዮጵያዊ ባህልም አይደለም የሌሎቹ ባህል ነው በቤተክርስቲያንም ስርዓት አይደለም ታግቢኛለሽ ብሎ በየአደባባዩ ተንበርክኮ አሁን ቤተክርስቲያን አካባቢ ያየው ቤተክርስቲያን ውስጥ አውደምረቱ ጋር ተንበርክኮ ታግቢኛለሽ ምናምን ይሄ ፍጹም ከክርስትና ውጪ የሆነ ነው አብረው ቀድም ያነሳው ይሄ ምንድነው ጥሎሽ የሚሰጠው እሱ ቀድሞም የነበረ ነው እንግዲህ እንዳቀም እሱ ከሽምግልና ውሳኔ በኋላ እንደተሰጠው መጋባት ብቻ ነው የቀረው
ከዛ ውጭ ግን ይሄ ታግቢኛለሽ ወይ ኬክ ቆርሶ የሆነ ነገር አድርጎ ቀለበት በራሱ እኮ ቤተክርስቲያን ባርካ ስታረግ ነው እንጂ ቀለበት ቀድሞ አይደረግም። ይሄ ፕሮፖዛል የሚባል ቀለበት እኮ የለም። እግዚአብሔር ይመስገን እኔ ሳገባ በዛ ወቅትም አልነበረም። አሁን እንግዲህ 19 ዓመት አካባቢ ነው እቴ ከኔ ትቀድማለህ። ከዛ በዛ ወቅት እንኳን አይታወቅም ቀድሞ በጮኝነት ጊዜ ፕሮፖዝ ማድረግ ቀበለት ማሰር የሚባል አሁን የመጣን የቅርብ ጊዜ እኮ በእኛ እድሜ ራሱ ማለት ነው። በነገራችን ላይ ግን በአብዛኛውም ጥናት ብናደርግ እነዚህ ቀድሞ ቤተክርስቲያን ላይ ጥምቀተ ባህር ላይ መስቀል ላይ እንዲታዩ ፕሮፖዝ ያደረጉ ሰዎች ይሄ አይናቸውን በጨርቅ እያሰሩ በአንድ ላይ ምናምን ጋብቻቸውን ብናይ በጣም የሚያሳዝን ነው። የተጨነቁት ለዛች ነገር ነው እንጂ ለኑሮ አይደለም። አየህ፣ ስለዚህ እኔ ኩረጃ ነው። አንዳንድ ሰነፍ ተማሪ ከጎኑ ያለውን ዝም ብሎ እየቀዳ ስሙንም ይኮርጃል። ስም የሚሞላበት ላይ ሰውየው ስም እና እንደዛ ነው። በቃ ስማችንን፣ ኑሯችን፣ ሁለመናችንን ኮርጀን ማንነታችንን አጥተናል። እና እኔ በተለይ ቤተ ክርስቲያን አውደ ምሕረት አካባቢ የምታደርጉ ሰዎች፣ በዚህ አጋጣሚ የምትሰሙን ሰዎች ማለት ነው፣ በጣም ይሄ የአፍኒንና የፊናያስን ታሪክ ነው የሚያመጣው። ኃጢአቱን እዛው ታቦቱ ፊት ነው የሰሩት እነሱ። በጣም እግዚአብሔርም የተቆጣው ለዛ ነው። ሰው ሌላ ቦታ የሚሰራውን ኃጢአት ቤተክርስቲያን መጥቶ ያለቅሳል፣ ስርየት ያገኛል። ቤተክርስቲያን አጠገብ የሚሰራውን ኃጢአት የት ነው ስርየት የሚያገኘው? እና መዳፈሩን ብንቶ ጥሩ ነው። አጠገባቸው ያላቸው ሰዎችን ብትመክሯቸው እንደዚህ አይደረግም። አውደ ምሕረት ላይ ለጸሎት ነው የምንሄደው። እንደው ቤተክርስቲያን በጣም የሚገርመው ለጋብቻ የመጡትን እንኳን ገና ሲመጡ የምትቀበላቸው ሴቷን በሴት በር ወንዱን በወንድ ከተጋቡ በኋላ ነው አንድ ላይ የምታወጣቸው። ራሱ አንድ ላይ ራሱ አውደ ምሕረት ላይ መገኘት እኮ የለብንም ሳንጋባ። በጣም ክልክል እኮ ነው። ከተጋባን በኋላ ነው በአንድ በር የምታወጣን። ከመጋባታችን በፊት ግን በተለያየ በር ነው የምታስገባን። እና እንደው ስርዓቱን ባንዳፈረው ጥሩ ነው ለማለት ነው። ጥሎሽ የዚህ የአብርሃም ታሪክ አብርሃም የአብርሃም ሎሌ በጣም የሚገርም ታሪክ ነው። እኔ ቢያነቡት ተመልካቾቻችን ዝም ብሎ የመጣ አይደለም። ግን አንዳንድ ጊዜ ልማዶች ደግሞ ተጨምረውበት እናያለን። በጣም ሰዓት የላሱ ሚዜዎች ምናምን። የኔም ሰርግ ጊዜ አለ። ይሄ የመጣው ከእንግሊዝ ነው፣ ይሄ የመጣው ከአሜሪካ በእውቅ ተሰርቶ ምናምን ያጨበጭባሉ ምዕመናን። እንደው ውሸት በአደባባይ ማለት ነው። እና ባለፈው ሰርተናል በነገራችን ላይ ቅዱስ ውሸት አለ የለም ድራማቲክ አለ አድርገው ለማቅረብ ይሞክራሉ። አለ መነሻው ግን የመጽሐፍ ቅዱስ ነው። አዎ፣ በዚህ በኦሪት ዘፍጥረት ምዕራፍ 24 ላይ በደንብ ቢያነቡት ደስ ይለኛል። አብርሃም ሲያረጅ ለልጁ ለይስሐቅ ሚስት እንድትሆን ሰው እንዲያጭለት ሎሌውን ልኮት እና በጣም ታሪኩ እዛ ላይ አለ። የተላከው ሎሌ ሰውየውም ትክ ብሎ ይመለከታት ነበር ይላል፣ ርብቃን ማለት ነው። እና እግዚአብሔርም መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅ ዝም አለ። ግመሎቹ ከጠጡ በኋላ እንዲሆነ ሰውየው ግማሽ ሰቅል የሚመዝን የወርቅ ቀለበት ለእጆቿም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣ ይላል። ይህን ሰጥቷታል፣ ለእሷ ስጦታ ማለት ነው። እና ያን ይዘው ወላጆች ከፈቀዱ በኋላ የሰርጉም ቀን ከተቆረጠ በኋላ ጥሎሽ፣ በነገራችን ላይ ፍትሐ ነገሥት ጋብቻ የሚያፈርስባቸው ምክንያቶች ሲያስቀምጥ ጋብቻውን የሚያፈርሱ ከሆነ ጥሎሹ ይመለስ ይላል ፍትሐ ነገሥቱ። እና መምህሩን ጠየቀ ስትደርሱበት፣ የፍትሐ ነገሥት ትምህርት አለን አይደለ? እዛ ላይ ጠየቀ፣ የሚመለስ ጥሎሽ አለ። በጣም የሚገርም ነው። እና ይሄ እንግዲህ በዓለማዊ ሕግ የለም። እስከዚህ ድረስ ቤተክርስቲያን የሰው መብት ታስከብራለች ማለት ነው። የወሰደችውን ጥሎሽ ትመልስ ይላል ጋብቻው የሚፈርስበት ጊዜ ማለት ነው። እና በዚህ ምክንያት ነው ይሄ ደም ታርዶ መግባት እና ላለመመለስ እንግዲህ መጠንቀቅ አለባቸው። ይሄ ደም ታርዶ እሱ ከኦሪቱ ጋር በተገናኘ ነው። ባለፈው ሰርተነዋል፣ ጉበኑና መቃኑን ይቅቡት ያልነው አንድ ምርሃ ግብር ላይ ሰርተነዋል። ኦሪት ዘጸአት ምዕራፍ 12 ላይ ማለት ነው። ከዛ ጋር በተገናኘ ነው። ግን አሁን በአዲስ ኪዳን ደም ሳይፈስ ስርየት የለም የሚል ቃል አለ እና እሱን ይጠቅሱታል ብዙ ሰዎች። ደም ሳይፈስ ስርየት የለም፣ ሁሌ የግድ ደም መፍሰስ አለበት። ወፍጮ ቤት ሲሰራም ደም መፍሰስ አለበት። የሆነ ነገር አንተ ስትገዛም የሆነ ነገር ሸካ አባባል ልማድ ነው እንጂ መታረዱ ተሰባስበው መብላታቸው ነውር አይደለም። ጥሎሹንም ቅድም መምህር እንዳስቀመጠው የአብርሃምን ታሪክ ይዛ ቤተክርስቲያን ጥሎሽን ትፈቅዳለች። ግን ሁሉም በልክ በአግባብ በአቅም መሆን አለበት። እንደው ከአቅም በላይ በሆነ የነገ ህይወታቸውን በሚያናጋ የነገ ፍቅራቸውን በሚቀንስ አንቺን ቤተሰቦች ለማስደሰት ብዬ ከአቅሜ በላይ ይሄን አድርጌ ብለው የሚጨቃጨቁበት ርዕስ የሚፈጥር መሆን የለበትም። እንደ አቅማቸው ነው ኑሮን የሚኖሩት እነሱ ስለሆኑ ማለት ነው። እና ቤተሰብም ይሄንን ብሎ ሲጠይቅ የልጆቹን አቅም ያገናዘበ የነገ ህይወታቸውንም ደግሞ ያሰበ መሆን መቻል አለበት።
ብለናል ረጅም ዘመን ነው የሚኖሩት ከዚህ በኋላ ይሄ ጥሎሹ አንድ ቀን ፕሮግራም ነው በቃ ይሄን አቀረበላት ሰጣት ፕሮግራም ተደረገ እሱ ላይ ተጠንቅቀው ባግባቡ ባቀ መደረግ አለበት ሌላው ድግስ ምንም የሚደረጉ ነገሮች ማለት ነውና ተሰባስቦ መብላቱ መጠጣቱ መልካም ነው ጥፋት የለውም መታረዱም መልካም ነው ግን ደም ካልዘለልኩኝ ደም ካልረቀጥኩኝ በሚል ወደ ጣዖት አምልኮ በሚወስድ መልኩ መሆን የለበትም ይሄ እንደ ጣዖት አምልኮም ስለሚሆን ማለት ነው ደሙን ካልዘለሉት ጋብቻቸው አይባረክም እንትን ምንድነው ስኬት ያጣሉ ምናምን ይባላል አንዳንዶቹ ጋር ስትሰማ የሆነ ቀልባቸው የተገፈፈ እንደየሀገሩ ባህልና ደሙን እርገጡ አንዳንዱ ሚቀባቸው ማለት ነው አንስተውም ጠቅሰውም ሚቀባቸው ምናምን አሉና ይሄ ወደ ጣዖት አምልኮ የሚወስድ ነውና ከጣዖት አምልኮ የጸዳ መሆን አለበት እርዳርዶ መመገብ ነውር አይደለም ይዘው ነው የመጡት አብሮ በመጣታቸው ምንም ችግር የለም ዛሬም ሳይሆን ነገም ደግሞ ፕሮግራም ሳይኖርም እኮ ይዘው ይምጡ ቤተሰብን መጠየቃቸው እኮ ካላቸው ጥሩ ነው ጎረቤትንም ጠርተው የራቦንም ሰው አብሮ ማብላታቸው ጽድቅ ነው እንደ ብቻቸውን ከመብላትም በላይ ማለት ነው ሌላውንም ሰርተው ሰው ጠርቶ ማብላትም ጽድቅ ነው ግዴታ ግን እንደ ሃይማኖታዊ ስርዓት መወሰድ የለበትም ሃይማኖታዊ ግዴታ አይደለም በጋብቻ ውስጥ ሃይማኖታዊ ግዴታ ቅድም ያልናቸው ናቸው ቅድመ ጋብቻ ድንግልናን መጠበቅ ለጋብቻ በነሳ መዘጋጀት ቅዱስ ጋውን ክብር ደሙን መቀበል ይሄ ነው ግዴታ ይሆን ለዛ ነው ቅዳሴው ሲያልቅ ቤተክርስቲያን የጋብቻውን ስርዓት ጨርሳለች አለን እኮ አይደል በቃ ጨርሳለች ከዚህ በኋላ ያለው የሰው ነው የሰው ሲሆን ግን ሁሉንም ነውር ነው አንለው ሁሉም ነውር አይደለም ትክክል ሃይማኖታዊ ግዴታ በጎ ለማዶች የሚባለው በቃ አዎ ሃይማኖታዊ ግን ግዴታ አይደለም ሃይማኖታዊ ግዴታ አይደለም ይሄን አስበው እስከፈጸሙት ድረስ ምንም የሚከለክለው ነገር የለም ከዛ ውጪ አለባበስ ስርዓታቸው ክርስትናቸውን የሚገልጽ መሆን አለበት የሚያደርጉት ነገር ሁሉ ለተሰበሰበው ሰው እኮ ብርሃን መሆን አለብን አለ ሁሉ ጊዜ ትክክል ብርሃን መሆን አለባችሁ በሁሉም መልስክ ማለት ነው በሐዘናችንም በደስታችንም እግዚአብሔር የሚከብርበት ነገር ለማድረግ ነው ጥረት ማድረግ የሚገባው ያን ነገር አስበው ተጠንቀው እስካደረጉት ድረስ ለምን ተሰብስባችሁ በላችሁ ለምን ደገሳችሁ ብላ ቤተክርስቲያን አትወቅስ ጥሩ ነው ብዙ ጊዜ ችግሮቹም የሚታዩት በቤተክርስቲያን በተጋቡ ሰዎች ላይ አይደለም ወደ ቤተክርስቲያን ሳይመጡ ጋብቻቸውን በመንደር በማዘጋጃ ቤት የሚያደርጉት ላይ እነዚህ ነገሮች ይታያሉ ለማዳ የሆኑ ነገሮች ማለት ነው በቤተክርስቲያን የፈጸሙት ግን አንደኛ ለእንቱንም ስለሚጠነቀቁ ለቁርባኑ በዙሪያቸውም ያሉ ሰዎች ግንዛቤውም ስላላቸው ይህንን የሚያደርጉት አይመስለኝም ግን ከልምድ ጋር ተያይዞ የመጣ ከሆነ ደግሞ መቅረት አለበት ነው አብሮ ከዚህ ጋር አሁን ለጋብቻ ሲመጡ ቅድም ያላነሳሁት ምንድን ነው ቤተክርስቲያን ሲመጡ ሰርጉ ላይ ነው ብዙ የሚጨነቁት ለነበር ነው ይሄ የሚለብሱት ልብስ የሚኳኳሉት ነገር ላይ ምናምን አንዳንድ ጊዜ አሁን ለስርዓተ ተክሊል ተዘጋጅተው መጥተው ተክሊሉን ለማድረግ አክሊሉን ለመድፋት ራሱ ማይመች ጸጉሮና ትመጣለች ትክክል እዛ ጋር ሌላ ትግር ነው የምትገባው ነገ ስጋው ደግሞ ይቀበላሉ ጋብቻቸውን ሲፈጽሙ 18 ሰዓት መጾም አለባቸው ቢያንስ ማረፍ አለባቸው መጠንቀቅ አለባቸው እረፍት ሳይያድርጉ በየጸጉር ቤት በየምን ሲንከራተቱ መጥተው ፌንት ያደርጋሉ ቤተክርስቲያን ውስጥ እነሱ ጋር ጸበል ስትደፋ ምን ስትል ሌላ ጭንቀት ነው የሚሆነው የራሳቸውን ፕሮግራም የሚያስጨን ስለሚቀበሉ ስጋው ደግሞ ራሳቸውን ከመዘጋጀት ይልቅ ስለሚለብሱት ልብስ ስለሚኳኳሉት ነገር በመጨነቅ አይምሯቸው ይደክማል ከዛ በኋላ ቤተክርስቲያን መጥቶ ቆሞ ማስቀደስ እንኳን አይችልም ቆሞ ማስቀደስ እንኳን አይችልም በቃ ይወድቃሉ ይታመማሉ ብዙ ነገሮችና እኔ ብዙ ጊዜ አሁን ንሳ ልጆቼ ነው የምነግረው ምንድነው ቢያንስ ቀድሞ መጨረስ ያለባቸው ነገሮች ጠንቅ ጨርሰው ኃላፊነት ለሚዜዎቻቸውም ሰጥተው በአግባቡ ስርዓት ረፍት ማድረግ በአግባቡ አይምሯቸውን ሰብስበው ቅዳሴውን ማስቀደስ ትልቁ በረከት የሚያገኙት ኮሱ ላይ ነገ ህይወታቸው ስንቅ የሚሆናቸው እኮ ያ ነው እነሱ ግን ቅዳሴው ቶሎ አልቆ ከወጡ በኋላ ስለሚያቅፉት ዛፍ ፎቶ የሚነሱበት ስለሚሄዱበት መናፈሻ አሁን ቀድሞ ነው መሰለኝ ስለሚዞሩት አደባባዮች ፈረሱ አሁን መብራት ነው የሚጨነቁት አሁን ከዚህ ስንት ሰዓት ነው በቃ የቤተክርስቲያኑ ስርዓት አይደለም የሚያሳስባቸው በቤተክርስቲያን ስርዓት ከሆነ ጋብቻቸውን የሚፈጽሙት ይሄን መርሃ ግብር የሚከታተሉ ያላገቡ ሰዎች በቤተክርስቲያን ስርዓት የሚያገኙትን ጸጋ የሚያስገኝላቸውን ቅዳሴውን ንስሐውን ቃለ እግዚአብሔርን እዛ ላይ በርትተው የሚሆኑበት የሚሳተፉበት ነገር ነው ማሰብ ያለባቸው ከወጡ በኋላ አዳራሹ ስንት ሰዓት ነው ሞንታርፎ ገባ እንዴ እንትኑ መጣ እንዴ እዚህ ቁጭ በላ የምትጨነቀው እሱን ነው ተንሱ ለጸሎት ሲል እየሰማቸው አይደለም እንዲያቆኑ ይሄ ነገ ህይወታቸው ላይ መልሶ ምስቅልቅል ነገር ነው የሚያመጣው
አንዳንዴ እኮ በቤተክርስቲያን ስርዓት ተጋብተዋልም ከተባለ በኋላ ፍቅር የጎደለበት ሰላም ያጣበት ሆነን መለከታል። እንደው ቤተክርስቲያን ስርዓት ሲጋቡ ለዛ ስርዓት በምን ያህል ተዘጋጅተው መጥተዋል? በምን ያህል አክብረውታል? ስናከብረው እኮ ነው የሚያከብረን። ለቤተክርስቲያን ስርዓትም እሱ ላይ ማሰብ ይገባል። ይሄ ልማዶቹ፣ ልብሱ፣ ደም ማፍሰሱ ምናምን የሚለው ነገሮች ጣዖት አምልኮ እንዳይሆንብን መጠንቀቅ አለብን። እንደ መፍትሄ እኔ አዎ፣ በጣም ጥሩ ነገር ነው ያነሳው ቀሲስ። እንደ መፍትሄ እኔ ሰርጉን ቅድም እንደተባለው ሊያርጉትም ላያርጉትም ይችላሉ፣ ግን እኔ ቢያደርጉት የዕለት ሁለት ባያደርጉት፣ በቃ የዕለት ሁለት ስጋው ደግሞ የምንቀበልበት ቀን ነው። ወዳጆቻችን እዛ ተገኝተው እንኳን ደስ አላችሁ ሊሉን ይችላሉ። አንድ ሰው ስጋው ደግሞ ሊቀበል የሚዘጋጀውን ዝግጅት ብቻ ተዘጋጅተው ቢመጡ፣ ልክ እንደ ሰርገኛ ራሳቸውን አክት አድርገው ባይጨናነቁ ከሆነ ደግሞ ስጋው ደግሞ ተቀብለው እዛው ሰንበት ትምህርት ቤቶች አዳራሽ አለ፣ መጠለያ አለ። እዚያ የመጣውን ሰው ቁርስ ጋብዘው መሸኘት የሚችሉበት፣ ከዛ በሳምንቱ ከፈለጉ ሰርጉን ሊያደርጉት ይችላሉ። ለሰርግ ደግሞ ስትዘጋጅ ራሱን የቻለ ነው አይደለም? ሰርግ ደግሞ ማጌጥ አለባቸው፣ ጸጉራቸው መተኮስ አለባቸው። ችግር የለውም በራሱ ቤተክርስቲያን ይህን የምትቀየመው አይደለም። ለስጋው ደግሞ ግን ለስጋው ደግሞና ለቅዳሴው ብቻ ተዘጋጅተው መምጣት አለባቸው። እዛ ላይ ትኩረት ካላደረጉ ያ ነው የሚጠቅማቸው እኮ፣ ያ ነው ለትዳራቸው የሚጠቅማቸው። ዝም ብሎ እንደ ቀልድ ቆመ የምታሳልፈው ከሆነ ያላከበር ከሆነ እግዚአብሔር እንዴት ነው በችግር ጊዜ የሚያከብር? እና እሱ ላይ ትኩረት ቢያደርጉ። ግን እዚህ ጋር ምን ጥያቄ ሊነሳ ይችላል መምህር? ጥሩ ነው። አሁን ትናንት ተቀብለው ዛሬ በማግስቱ ደግሞ እንደው ሰርግ ስለሆነ አምሮብን ደምቀን እንዲያዩ ብለው ቬሎ ምናምን እነዚህ የውጮቹ መጠቀም ይመጣልና ያርቁት ምለው እኮ ለምን እሱ አግባብ ነው ወይ? እሱ ራሱ አግባብ ነው ወይ? እኔ ደግሞ እንዲያዝ በስጋው ደግሞ የከበረ ቤተክርስቲያን ከሞሸረችው በኋላ ከእንደገና በሱ አሙስ ይቀበልና እሁድ ዕለት ድለለ አርቋል እኮ ወር በሳምንቱ ምን በለው ችግር የለውም። ቆይ እኔ ደግሞ እንድትይዝልኝ የምፈልገው ቅድም አስቀምጠናላ፣ ሰርግ ቤተሰብ ቤተዘመድ እና የሚያውቁን ሰዎች ተሰብስበው እንኳን ደስ አላችሁ የምንባባልበት ነው አይደል? ያንን በዛ ያንን ማድረግ አልነቀፍንም እኮ። ሰርግ በአግባቡ በአቅማችን ስርዓት ቤተክርስቲያን በጠበቀ መልኩ ይደረግ። በአንድ አቁመ አይደለም አሁን እኮ ዘማሪያንም እየዘመሩ አዳራሽ ውስጥ ይደረጋል ሰርግ። ያንን ግን በዛን ቀን አናድርገው ነው፣ ምክንያቱም ለዛ ነው የምንዘጋጀው እኛ። በዛን ቀን አንድ ላይ ካደረግ ነው እንትኑ ሀሳባችን ቅድም እንደተባለው ተቆንጅቶ መውጣቱ፣ ይሄ አሁን ለአክሊል የሚያስቸግረው ጸጉራችን እኮ ያን እያሰብን ስለተዘጋጀ ነው። እና አንድ ጊዜ በአንድ ቀን ማድረግ ድካምም እኮ አለ። ስጋው ደግሞ ከተቀበለ በኋላ ሰው እንዴት ነው ከተማ ለከተማ የሚዞረው? ማረፍ አለበት። ያንን የአዳራሽ ፕሮግራም አለን የሚሉ ከሆነ ስርዓተ ቤተክርስቲያን በጠበቀ መልኩ አሁን እኮ የአዳራሽ ፕሮግራሞችን ሁሉ እየነቀፍን አይደለም። ቃለ እግዚአብሔር እየተነገረባቸው ነው፣ ቅኔ እየቀረበ ነው፣ ሊቃውንቱ እየመጡ ነው፣ ዘማሪያን እየዘመሩ ነው፣ እነሱም የተደረገላቸውን እየተናገሩ ነው። ዛ የሚያስተምሩበት ነው አይደለም? ስለዚህ እሱን እየነቀፍን አይደለም። እሱ ይሁን ግን በእለቱ ባያደርጉትና ብክንክን ባይሉ የሚል ነገር ነው እንዳስተያየት። እንደ አጠቃላይ አብረ የነሳሁት ያሁን ልብስ አለባበሳቸው ምኑ ምኑ እኮ ቅድም ብያለሁ፣ ቤተክርስቲያን የሚገልጽ እግዚአብሔር የሚያስከብር መሆን አለበት በሁሉም መስክ ማለት ነው። አሁን ነገ ከነገ ወዲያ መልስ ሲጠሩ ባህላችን እኮ የሆነ ዘመድ እዚህ ጋር ይጠራል፣ እዛ ጋር ደግሞ የሆነ በዚህ ቀኑልኝ ይላል። ሁሉም ጋር ይሄዳሉ እኮ። በሚሄዱበት በሚሳተፉበት ሁሉ ግን ክርስትናቸውን የጠበቀ መሆን አለበት አለባበሳቸው፣ እሷም እሱም የሚለብሱት እንጂ አሁን መምህርም ሲያነሳ በዛሬ ስራ ጓደሙን ተቀብለው በሳምንቱ ያድርጉት ሲል ያኔ ስትመጣ ራቆታት እሱ አይነት ትርጓሜ እንዳይኖር ብዬ ስላሰብኩኝ ነው። ክርስትናዋን ሁልጊዜ መጠበቅ አለባቸው ክርስትናቸውን፣ እንጂ ይሄ ምንዝር ጌጡ ረስተሃት ማን እንደሆነች ቤተክርስቲያን ስትመጣ መልኳ ሌላ ሆኖ በሳምንቱ ሌላ ትሆናለች። በጣም ቀይረን የሚስት እስክትል ድረስ ማለት ነው። እና የሚቀባቡት ነገር አንዳንዱ ቀይሮ መጠበሳ በሳምንት ተፋቶ የሚያስብል መሆን የለባትም። እና በቃ ክርስትናቸውን የጠበቁ እንግዲህ አሁን እቺ አጋንንት የወጣላት ማርያም እንተ ፍረት ማርያም መግደላዊት እንግዲህ ከወጡላት አንዱ ምንዝር ጌጥን የሚያስወድድ ነው ተብሏል። እና አሁን ይሄ ተፈጥሯዊ ውበትን አስረስቶ ሌላ ነገር በመቀባባቱ ቆንጆ ሆናለሁ ማለት ይሄ በራሱ የአጋንንት ጾር ነው። ወደ ንስሐ አባት ቀርቦ በቀኖና ሊያስወግዱት የሚገባ ነገር ነው። ይሄን በጠበቀ መልኩ ከሆነ ግን በቃ ራሳቸውን ጠብቀው ክርስትናቸውን ምስክርነት ነው። ሳምንት ብቻ አይደለም እኮ አቅም እንኳ አላቸው። በየወሩ እየጠሩ ያብሉን፣ ሌላውንም ያብሉ። የደከመውን ሰው ይሄ ምንም ስርዓቷ ምን እንደሚመስል ነው የሚያሳዩት። እኔ እችኛዋ ግር በሳምንቱ ሰርጉ ከሰርጉ የተክሊሉ ቀን የሚለብሱት አበሻ ልብስ ነጭ በነጭ የሰማያዊ ሰርግ ምሳሌ ሆነው በጣም አምሮባቸው ታይተው
ከዛ በሳምንቱ ደግሞ ቬሎን ሱፉን እንትን አርጎ በቃ ልብሱን መልበስ ምንድነው የሚከለክላት? በሳምንቱ አዳራሽ መሆኑ እንደው ግዴታ ቬሎ መሆን አለበት ይላል እኮ። እንደዛ አይነት ደሞ ቬሎም እኮ በልኩ አለ። አንዳንድ እንትኖችም አንዳንድ ቦታዎች ላይ በደንብ እርግጥ ያሉ ተሸፋፍነው ማተባቸውን አውጥተው በደንብ አርገው ሲዘምሩ ነጠላቸውን ተከናንበው እንደዚህ የሚያደርጉ አንዳንዶቹ ግን በጣም ከልክ እንደው ይወጣ አለባበስ ለብሰው ይታያሉና ነገ ልብስ ሲገዙ የሚያፍሩበት መሆን የለበትም። ቆይተው ልጆቻቸውም ሲያዩት የሚሳቀቁት መሆን የለበትም። አብረህ ቀደም ያነሳው ይሄ ማዕተብ ፈተው ማዕተባቸውን በጥሰው እንግዲህ ከጌጥ ከዚህ በላይ ምን አለ? እስኪ የክርስትና ጌጣችን እኮ ምልክታችን እኮ ነው ማዕተባችን ማለት። ሰው ምልክቱን አውጥቶ ቆንጆ ሆናለሁ ማለት በራሱ አስተሳሰቡ ችግር ነውና ይሄን ተጠብቀው አለባበስ ስርዓታቸውን ተጠብቀው ለምን ነጠላ ለብሳት ይደም አዳራሽ ሲሆን በሳምንቱ ነጭ በነጭ አለብሳን መጥራውን አጣፍታ እሱም ነጭ በነጭ ለብሶ ሚከለክ ነው ግራ ያለ አዳራሽ ስለሆነ በፍጹም እንደውም ኢትዮጵያዊነታቸው ክርስትናቸውን የበለጠ የሚገልጸው ነውና ነው። በአንድ ቀን ሁሉ ነገር ማለቆ ቀድም ያነሳው ያደክማቸዋል፣ ትኩረታቸው እዛ ላይ ይሆናል። እንደው ደግሰን ብላ ካሉን በነጻነት እነሱም እንደው አብዝታት ብለላ አላለስ ጋው ደሙ ተቀብለው እንደው ያማራቸው እንትን ከሚሉ አዎ ያማራቸውም ከም እንደፈለጉ ለበመላት እንደፈለጉ ማለት ደሞ ዝሙት ስካር ውስጥ ይግቡ ያለንም አይደለም። አንዱን አንዱ ስናነሳው ያ ነገር የነካካብን አላ በዚህ ልክ ከሆነ ይከለክል የለም ነው ባህሉ። እጅግ በጣም ደስ የሚል መራግብር ነው። ጥሩ አርገው አስተምረውናል መምራሮቻችን። በተለይ ጋብቻና ለማዶቻችን በሚለው በባህሉም በልማዱም በሃይማኖቱም በክርስትናውም ያለውን በደንብ መሰረታዊ የሆነ ትምህርት አግኝተናል። ለህይወታችን ስንቅ የሆኑ መልእክቶችን ሰምተናል። ስለዚህ በህይወታችን ልንተገብራቸው ይገባል ማለት ነው። ምናልባት በመጨረሻ የምታስተላልፉት ሀሳብ ካለ? እኔ መጨመር የምፈልገው ይሄ ቃል ኪዳን የሚሉት ላይ አሁን ብዙ ወጣቶች ጥያቄም እያመጡ ስለሆነ ማለት ነው፣ በራሳቸው ዝም ብለው ቃል እየተገባቡ። በነገራችን ላይ እኔ እንትኑ ላይ የስርዓተ ተክሊል መጽሐፉ ላይ ስናየው ሶስት ክፍሎች አሉት። አንደኛው ራሱ ስርዓተ ተክሊሉ የሚደርስበት ነው። ሁለተኛው ደግሞ የማዕሰባን ክፍል አለ፣ አግብተው ለፈቱ። ሶስተኛው እጮኝነት የሚላል በጣም የሚገርም ለእጮኝነት ለቀለበቱ የሚደርስ ጸሎት አለ። እና ከዛ ወደ ፍትሐ ነገሥቱ ሄድኩኝ እና ምስካበ ጾታ የሚል መጽሐፍ አለኝ እና እዛ ላይ ጽፌዋለሁኝ። በጣም ገርሞኝ ነው እኔ ራሴ እና እኔ ሳላቅ ስርዓቱ ተፈጽሞልኛል ሳላውቀው ማለት ነው። በኋላ ካወቅኩት በኋላ ግን የቤተክርስቲያንን ጥንቃቄዋን ነው ማደንቀው። ይሄ ለቀለበቱ የሚደርሰውን ጸሎት ቀድመው በእጮኝነት ጊዜ ያደርሱታል። ለምሳሌ አንድ ሰው ጋብቻው ፈጽሞ ግን ደግሞ ወደ ሌላ ሀገር መሄድ ቢያስብ እስከሚመጣ ድረስ ሌላ ችግር እንዳይፈጠር። አሁን እኔ ለምሳሌ በስራ አጋጣሚ ለመጀመሪያ ጊዜ ድሬዳዋ ነው የተላኩት። ጋብቻ መፈጸም ነበረብኝ። ጋብቻ ፈጽሜ ወደ ድሬዳዋ መሄድ አልችልም፣ ምክንያቱም እኔ ሀገሩን አላውቀውም። እዛ እንዴት እንደምኖር ገና አዲስ ነኝ። እዚህ ደግሞ ቤተሰብ እሷ ጋር ሌላ ችግር ተፈጥሮ ወደ ሌላ አዝማሚያ ላይ ነበሩ እነሱ እና አባቶችን ሳማክር ይሄ እኮ በቤተክርስቲያን ስርዓት አለ፣ የቀለበቱን ስርዓት ተፈጽሞ ከዛ አንተ ትሄዳለህ፣ እሷ እዚህ ትሆናለች፣ በፈቀዳችሁት ጊዜ ጋብቻው ሊፈጸም ይችላል። ቤተሰብ እንዲያርፍ አዎ፣ የቤተሰብ ልብ እንዲያርፍ ማለት ነው። አየው እና እኔ ያኔ በጣም እንትን ነኝ እንዳልኩ ኮንፊውዝ ሆኛለሁ። ይሄ ስርዓት ሲፈጸም አለ ቀለበት የስርዓተ ተክሊልነት ነው መጥቶ ግን ቀድሞ ይፈጸማል በቤተክርስቲያናችን። በጣም የሚገርም ነው። ስርዓተ ተክሊሉ ላይ ማየት ይችላሉ ተመልካቾቻችን። እና ፍትሐ ነገሥቱ እንደዚህ ይላል አንቀጽ 24:869 ላይ ማጨትስ ቃል ኪዳን መጋባት ይልና ከጋብቻ በፊት የሚቀድም ተስፋ ነው ይላል። አዮ ማጨት አለ በቤተክርስቲያን ስርዓት ማለት ነው። እና ቃል ከጋብቻ የሚቀድም ተስፋ ነው፣ ጋብቻ ግን አይደለም። አሁን በእጮኝነት ውስጥ ተራክቦ የማይፈቀደው ለዚህ ነው። በእጮኝነት አንዷ እሱ ጋር መሄድ፣ እሷ ደግሞ እሷ ጋር መምጣት፣ እሱ ወይም ደግሞ በአንድ ቤት አንድ ላይ መኖር አይፈቀድም በእጮኝነት ጊዜ። አሁን ባለው የወጣቶች ህይወት ላይ የምናየው ይሄ ነው። በቃ እጮኛዬ ናት፣ እሸኛት አለው፣ እኔ ጋር ታድራለች፣ እሷ ጋር ሄዳለሁ ምናምን፣ እንደዚህ አይነት ነገር የለም። ጋብቻ አይደለም፣ ከጋብቻ የሚቀድም ተስፋ ነው ይላል። ይሄን የማጽናት ግብር ይላል የእጮኝነትን ጋብቻውን የማጽናት ግብር ከሽማግሌዎች ወገን በሁለት ካህናት ፊት እጅ በመጫን በሚያከብር መስቀል በቀለበት መተጫጨትን ያጸኑ ዘንድ ነው ይላል። ይፈጸማል ማለት ነው። አየ በስራ እና አንዳንዴ ሐሙስ ዕለት አንዳንድ ቤተ ክርስቲያናት ላይ እንደዚህ አይነት ነገር ሰማ ነበር። ሐሙስ ይመጣሉ ለጸሎት፣ ከዛ በኋላ ያ ስርዓት ይፈጸም። ያ የተወሰደው
ከዚህ ነው ቀድሞ ይሄን ስራ ተሰራ ነበር ቤተክርስቲያናችን ማለት የቀለበቱ ስነ ስርዓት ይፈጸማል ከዛ በኋላ ለጋብቻው ይመጣሉ ማለት ነው አሁን ጋብቻውን ቀለበቱንም አንድ ላይ ስራ ተርክለም ስለዚህ ወጣቶች የሳር ቅጠል ነሽቶ የዘንባባ ቅጠል በቃ አስሬልሻለሁ ከዚህ በኋላ የኔ ነሽ ምናምን የሚል እንደዚህ አይነት ስርዓት የላትም መነጋገር ይቻላል ወደፊት ጋብቻ አብረን ለመኖር እናስባለን ስለዚህ ምን እናድርግ ማለት ግን ቃል መግባት ለብቻ ካህን ሳይኖር በመስቀል ባንወተ ዲላልኮ ይምታ እና የቤተክርስቲያን በር በእጅ በመያዝ ይሄን ቤተክርስቲያን አጣቀው ስለዚህ በቀለበት መቆየት ቢፈልግ እንኳን የቤተክርስቲያን መፍቴ አላት ወደዛ መሄድ ነው እንጂ በየመንገዱ ታገብኛለሽ ብሎ ቀለበት ማሰር ምናምን ይሄ ቤተክርስቲያናችን ስርዓት አይደለም ይሄን መጨመር ፈልክ በጣም መልካም ቀሲስ ሳለሽ አይ በሙሉ ተነስተዋል አው ዞሮ ዞሮ እንግዲህ በጋብቻ የሚገኘውን ጸጋ በረከት ለማግኘት የቤተክርስቲያን ስርዓት አክብሮ መኖር ያስፈልጋል። ቤተክርስቲያን ጋብቻን ስትፈጽም ትልቁና ዋናው ዓላማዋ የእግዚአብሔር መንግስት ልጆቿን እንዲወርሱ ማብቃት ነው። ዘር መተካት፣ መረዳዳት፣ ከዝሙት መጠበቅ የሚባሉትም ነገሮች ማሰሪያቸው ግባቸው መጨረሻው የእግዚአብሔር መንግስት መውረስ ነው። ስለዚህ የእግዚአብሔር መንግስት መውረስ የምንችልበትን ቅዱስ የሆነውን ጋብቻ በቤተክርስቲያን ስርዓት ለመፈጸም ሁሉም ራሱን ማዘጋጀት ያስፈልጋል። በዚህ ስርዓት እንደው ሳልፈጽም ጋብቻዬን እድሜ ሄደ ምናምን ሳይሎሎችም ሰዎች ወደ ካህናት አባቶች ቀርበው ንስሐ ገብተው በስጋው ደግሞ ጋብቻቸውን ማስባረክ ይቻላል ስንጠቀልለው ማለት ነውና እንዳጠቃላይ ይሄ ነው አብሮ መጨረሻ ላይ እንግዲህ ለቀዳቆናት ቀዳሚ የጸጋ ቀድሞ መጀመሪያ ማስተዋወቀው መተንብል ሚዲያ ላይ ስለ ጋብቻ 16 ክፍል ትምህርቶች የተሰጣሉ መተንብል ሚዲያን ይሄን ትምህርት የሚከታተሉም ሰዎች እነሱም ዩቲዩብን ሰብስክራይብ አድርገው ለሌላም ሰው አስተዋውቀው ትምህርቱን የበለጠ እንዲካፈሉበት እንግዲህ ሌላ ሚዲያዎች ቢሆን በጣም ብዙ ሰው እንትን ይላል እንግዲህ ፖለቲካዊ ምናምን ጉዳዮች ሆነ የቤተክርስቲያን ትምህርት ለመከታተል እንዲህ ያሉትን አሁን ቀንዲል ሚዲያን ሌሎችን የቤተክርስቲያን ሚዲያዎችን የቤተክርስቲያን ልጆች አውቀን ለሌሎቹ በማስተዋወቅ ራሳችንን የበለጠ ትምህርቱን ይስፋፋ ማድረግ ዘመኑን በዋጀ መልኩ ለሁሉም እንዲደርስ ማድረግ ይገባናልና ስለጋብቻም 16 ክፍል ያህል መተንብል ሚዲያ ላይ ትምህርቶች አሉ እነሱን መከታተል አሁን ደግሞ ኦርቶዶክስ የልጆች አስተዳደግ የሚል የተጀመረም ትምህርት ስላለ እሱን መከታተል ይቻላል ለማለት ነው። እግዚአብሔር ይስጥልን ጥሩ አርገው በመጨረሻ መጋቢያ ማለትም ጥሩ አርገው ተጨማሪ ምንድነው ቦነስ ሰጥተውናል ጥሩ ወቀት እግዚአብሔር ያክብርልን። ቀሲስም እንግዲህ አጋጣሚን የመጨረሻ ላይ አሳስባቸዋለሁ ብዬ ነበረ እሳቸው ማንስተውታል ዲስክሪፕሽን ቦክስ ላይ እናስቀምጥላቸዋለን። ስለዚህ መተንብል ሚዲያን ሰብስክራይብ አድርጋችሁ በተሰሞናችሁ ይህንን የመሰለው በስፋት ደግሞ ስለጋብቻ ስለልጆች አስተዳደግ አባታዊ ምክር ለማግኘት ከፈለጋችሁ መተንብል ሚዲያን ምርጫችሁ አድርጋችሁ እንድትከታተሉ ግብዣ እናቀርባለሁ። እንግዲህ በቅርብም ደግሞ የመጋቢያ ሃይማኖትንም የመምህር ምትኩ አበራንም የዩቲዩብ ቻናል ወደ እናንተ ይዘንላችሁ እንመጣለን። እስከዛ ግን መተንብል ሚዲያንም ሰብስክራይብ አድርጋችሁ እንድትከታተሉ ግብዣ እናቀርባለሁ። እንግዲህ ዛሬ በ ጋብቻና ለማዶቻችንን በሚለው ሐሳብ ላይ ተያየ ነው ትምርት ይሄን ይመስላል። እጅግ በጣም ጥሩ ውቀት እንዳገኛችሁበት ተስፋ አድርጋለሁ። በጣም በእናንተ አይን ሆኜ እኔ ሰፊ ውቀትን ያገኘውበት ጥያቄ ካላችሁ ሐሳብ አስተያየቶቻችሁንም በኮሜንት መስጫ ስር እንድታስቀምጡልን እንጠይቃለን። ስለተከታተላችሁን ከልብ እናመሰግናለን። መራግብሩን ሼር በማድረግ ላይክ በማድረግ መራግብሩን እስከመጨረሻው በመመልከት እንድትከታተሉ ጥሪን አስተላልፋለሁ። የቀንዲል ሚዲያ መራግብሮችን ከሰኞ እስከ ሰኞ የሆኑ መራግብሮችን ዘወትር ምሽት 2 ሰዓት እየገባችሁ እንድታደምጡ እንድትከታተሉ አሳስባለሁ። ሳምንት በሌላ መራግብር በሌላ እንግዳ እስከምንገናኝ እስከ ሳምንት ቸር እንሰንብት።